ከአለፍ አለፍ ብለን ምዕራፍ 30 እና 31 ነው የምናንበው። ኦሪት ዘፍጥረት ምዕራፍ 30 በድሮ መጽሐፍ ቅዱስ ገልጽ 24 ነው። ከቁጥር 42 ጀምሮ በጌታ ስም አነባዋለሁ። በደከሙ በጎችም ፊት በትሩን አያደርገውም ነበር፣ የደከሙትም ለላባ የበረቱትም ለያዕቆብ ሆኑ። ያ ሰውም እጅግ ባለጠጋ ሆነ፣ ብዙም ከብት፣ ሴቶችም ወንዶችም ባሪያዎች፣ ግመሎችም አህዮችም ሆኑለት። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ ለአባታችን የሆነውን ሁሉ ወሰደ፣ ይህም ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ። ያዕቆብም የላባን ፊት አየ፣ እነሆም ከእርሱ ጋር እንደ ድሮ አልሆነም። እግዚአብሔርም ያዕቆብን ወደ አባት ምድር ወደ ዘመዶችህም ተመለስ፣ ከአንተም ጋር እሆናለሁ አለው። ያዕቆብም ልኮ ራሔልንና ሊያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው፣ እንዲህም አላቸው፦ የአባታችሁ ፊት ከእኔ ጋር እንደ ድሮ እንዳልሆነ አያለሁ። ነገር ግን የአባቴ አምላክ ከእኔ ጋር ነው። እኔ ባለኝ ጉልበቴ ሁሉ አባታችሁን እንዳገለገልኩ ታውቃላችሁ። አባታችሁ ግን አታለለኝ፣ ደመወዜንም 10 ጊዜ ለወጠ። እግዚአብሔር ግን ክፉ ያደርግብኝ ዘንድ አልፈቀደለትም። ደመወዝህ ዝንግርግሮች ይሁኑ ቢለኝ በጎቹ ሁሉ ዝንግርግሮችን ወለዱ። ሽመልመሌ መሳዮች ደመወዝህ ይሁኑ ቢለኝ በጎቹ ሁሉ ሽመልመሌ መሳዮችን ወለዱ። እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ ይላል። ወረድ ብለን ደግሞ እስቲ ቁጥር 20 ጀምሮ ደግሞ እናነባለን። ያዕቆብም የሶርያውን ሰው ላባን ከድቶ ኮበለለ፣ መኮብለሉንም አልነገረውም። እርሱም ያለውን ሁሉ ይዞ ኮበለለ፣ ተነስቶም ወንዙን ተሻገረ፣ ፊቱንም ወደ ገለዓድ ተራራ አቀና። በሶስተኛውን ቀን የያዕቆብ መኮብለል ለላባ ተነገረው፣ ከወንድሞቹም ጋር ሆኖ የሰባት ቀን መንገድ ያህል ተከተለው፣ በገለዓድ ተራራም ላይ ደረሰበት። እግዚአብሔርም ወደ ሶርያው ሰው ወደ ላባ በሌሊት ሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ አለው። ላባም ደረሰበት። ያዕቆብም ድንኳኑን በተራራው ተክሎ ነበር። ላባም ከወንድሞቹ ጋር በገለዓድ ተራራ ድንኳኑን ተከለ። ላባም ያዕቆብን አለው፣ ለምን እንዲህ አደረግ? ከእኔ ከርተ ኮብልለ ልጆቼንም በሴፍ እንደተማረኩ አይነት ነዳሃቸው። ስለምን በስውር ሸሸ? ከእኔም ከርተ ስለምን ኮበለል? በደስታና በዘፈን በከበሮና በበገና እንድሰድ ለምን አልነገርከኝም? ወንዶቹንና ሴቶችን ልጆቼን እንድስም ስለምን አልፈቀድክልኝም? ይህንም ስን በስንፍና አደረግ። ክፉ አደርግባችሁ ዘንድ ኃይል ነበረኝ። ነገር ግን የአባታችሁ አምላክ ትናንት ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ። በመጨረሻ እዚሁ ምዕራፍ ውስጥ የሚቀጥለው ገልጽ ያለው ከቁጥር 36 እስከ 42 ያለውን አንብና እንጸልያለን። ቁጥር 36 ያዕቆብም ተቆጣ፣ ላባንም ወቀሰው። ያዕቆብም መለሰ ላባንም እንዲህ አለው፣ የበደልኩ በደል ምንድን ነው? ኃጢአቴስ ምንድን ነው? ይህን ያህል ያሳደድከኝ? አሁንም ዕቃዬን ሁሉ በረበር፣ ከቤትስ ዕቃ ሁሉ ምን አገኘ? እነርሱ በእኛ በሁለታችን መካከል ይፈርዱ ዘንድ በወንድሞቼና በወንድሞች ፊት አቅርበው። 20 ዓመት ሙሉ ከአንተ ጋር ነበርሁ፣ በጎችህና ፍየሎች አልጨነገፉም፣ የመንጎችም ጠበቶች አልበላሁም፣ አውሬ የሰበረውን አላመጣሁልህም ነበር። እኔ ስለ እርሱ እከፍል ነበርሁ፣ በቀንም በሌሊትም የተሰረቀውን ከእጄ ትሻው ነበር። የቀን ሐሩር የሌሊት ቁር ይበላኝ ነበር፣ እንቅልፍም ከዓይኔ ጠፋ። እንዲሁ በአንተ ቤት 20 ዓመት ነበርሁ። 14 ዓመት ስለ ሁለቱ ሴቶች ልጆች፣ 6 ዓመትም ስለ በጎች ተገዛሁልህ። ደመወዜንም 10 ጊዜ ለዋወጥከው። የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድከኝ ነበር። እግዚአብሔር መከራዬንና የእጆቼን ድካም አየ፣ ትናንትም ገሰጸ። እንጸልይ። ሁሉን የምትችል የሰራዊት ጌታ እግዚአብሔር ሆይ በቃሉ ውስጥ እናገረን ዘንድ እንለምንሃለን። እግዚአብሔር ሆይ እኔ አልናገር፣ መንፈስ ቅዱስ ግን ይናገር። በራሴ ጥበብ እንዳልመካ ጠብቀኝ። እግዚአብሔር ሆይ የሰው ጥበብ አይናገር፣ ጌታው የሰማይ አምላክ ግን ይናገርን። ጌታው እኔንም ሕዝብህን ታስተምረን ትናገረን ዘንድ እንለምንሃለን። ሕያው የሆነውን መንፈስ የሆኑን ቃልህን ላክልን። እግዚአብሔር ሆይ ስለዚህ ሁሉ ስሜ ይባረክ።
ቀሪውን ጊዜ ሁሉ ለአንተ ሰጠን። ይህን ሁሉ በአንድያ ልጅ በናዝሬቱ በኢየሱስ ክርስቶስ ስም አሜን። እሺ፣ የዛሬው ክፍል እንግዲህ በተለይ አርስቱን እንግዲህ ብዙ ጊዜ ወንድም ልመና አርስትን ይጠይቀኛል። ከሰውና ከእግዚአብሔር ጋር መታገል ብየዋለሁ እና ከዚህ በፊት ዮሴፍ የያዕቆብ ልጅ ብዬ አስተምሬ ያለው ያዕቆብንም አስተምሬ ሀሳቤ የነበረው ዛሬ ስለ ይስሐቅ ለማስተማር ነበር፣ ግን እግዚአብሔር አልፈቀደም። በቃ ልቤ ውስጥ ይሄ ነው እንደሚመላለሰው እና ምክንያት አለው። እግዚአብሔር ሊያስተምር ህዝቡን ሲፈልግ እንደዚያ ያደርጋል እና እግዚአብሔርን በመታዘዝ ነው ይሄንን እንጂ እኔ ሀሳቤ ሌላ ለማስተማር ነበር። እንዳልኳችሁ ላስት ዊክ ያስተማርኩት ስለ መስቀሉ ስራ ስለሆነ እሱ የሚቀጥለው ኔክስት ዊክ ነው። ከበድ ያለ ትምህርት ነበር ትዝ ይላችኋል። ብዙ ሰዎች እግዚአብሔር ተናገረኝ እንዳላችሁ መታችሁም ነግረችኛል እና ኔክስት ዊክን እሱን እንቀጥላለን። ዛሬ ወጣ ብለን ነው ይህን የምናየው። እግዚአብሔር ደግሞ ዛሬ ሊያስተምር የሚፈልገ ነገር ስላለ ነው እና እግዚአብሔር ይመስገን። በተለይ እዚህ አሁን ያነበብነው ክፍል ውስጥ ምዕራፍ 31 ቁጥር 5 ላይ ምን ይላል? የአባታችሁ ፊት ከኔ ጋር እንደ ድሮ እንዳልሆነ አያለው፣ ነገር ግን የአባቴ አምላክ ከኔ ጋር ነው ይላል። እንግዲህ ይህንን ተመስርተን ዛሬ ስለ ያዕቆብ ህይወት ነው እንድናይ የምፈልገው። ከዚህ ጋር እንግዲህ ከዚህ በፊትም ያየነው አንድ ክፍል አለ። ትንቢተ ሆሴ ምዕራፍ 12 እንሂድና ትንቢተ ሆሴ ምዕራፍ 12 ከቁጥር 3 ጀምሮ አነባዋለሁ። ገልጽ 687 ነው። ትንቢተ ሆሴ ምዕራፍ 12 ከቁጥር 3 ጀምሮ፣ እግዚአብሔርም ደግሞ ከይሁዳ ጋር ክርክር አለው፣ ያዕቆብንም እንደ መንገዱ ይቀጣል፣ እንደ ስራውም ይመልስለታል። በማህፀን ውስጥ ወንድሙን በተረከዙ ያዘው። በጎልማሳነቱም ጊዜ ከአምላክ ጋር ታገለ፣ ከመላእኩም ጋር ታግሎ አሸነፈ፣ አልቅሶም ለመነው ይላል። እንግዲህ እዚህ ቦታ የያዕቆብን ህይወት በቃ ሳማራይዝ አድርጎ በሁለት ጥቅስ ነው የሚናገረው። ትንቢተ ሆሴ ሁለት ህይወት አለው ይላል። አንደኛው ህይወት ከሰው ጋር ይታገላል፣ ሁለተኛ ህይወት ከእግዚአብሔር ጋር ይታገላል። ከዛ ከሰው ጋር መታገል የጀመረው መቼ ነው ይላል? ገና ከማህፀን ሳይወለድ ጀምሮ ከሰው ጋር ሲታገል ኖራል። በኋላ ግን ካደገ በጎልማሳነት ጊዜው ሙሉ ሰው በሆነ ጊዜ ብዙ ነገር ካለፈ በኋላ ከማ ጋር መታገል ጀመረ ይላል? ከእግዚአብሔር ጋር መታገል ጀመረ። ለዚህ ነው እንግዲህ አርስቱን ከሰው ጋር መታገልና ከእግዚአብሔር ጋር መታገል ብዬ አነሳሁት። እንግዲህ እስቲ ከየት እንደጀመረ ዛሬ ዘፍጥረት ነው የምናየው ጠቅላላ፣ ከዛም አንወጣም እና ዘፍጥረት ምዕራፍ 25 ታሪኩንም እያየ ነው ትንሽ ትንሽ እንሄዳለን። ዘፍጥረት ምዕራፍ 25 ከቁጥር 21 ጀምሮ አነበዋለሁ። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና እግዚአብሔርም ተለመነው። ርብቃም ሚስቱ ጸነሰች፣ ልጆቿን በሆዷ ውስጥ ይገፋፉ ነበር። እርሷም እንዲህ ከሆነ ይህ ልጄ ይህ ለእኔ ምኔ ነው አለች። ከእግዚአብሔር ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማፀንሽ አልናቸው፣ ሁለቱም ሕዝብ ከወዲሽ ይከፈላሉ፣ ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ትወልድ ዘንድ ዘመኗ በተፈጸመ ጊዜ እነሆ በማፀኗ መንታ ነበሩ። በፊቱም የወጣው ቀይ ነበረ፣ ሁለንተናውም ጠጉር ለብሶ ነበር፣ ስሙም ኤሳው ተባለ። ከዚያም በኋላ ወንድሙ ወጣ፣ በእጁም የኤሳውን ተረከዝ ይዞ ነበር፣ ስሙም ያዕቆብ ተባለ። እርሷ ልጆችን በወለደቻቸው ጊዜ ይስሐቅ 60 ዓመት ሆኖት ነበር ይላል። እንግዲህ እዚህ ቦታ በማህፀን ገና እንግዲህ ይስሐቅ ለመነ፣ ርብቃም ትፈልጋለች ልጅ ጸነሰች። እና ሰው ሲጸንስ ደስ ሊለው ይገባል አይደል? እርግጥ እርግዝና ከባድም ቢሆን ግን እሷ ጨንቋት፣ ለምን ሁለቱ ልጆች ገና በማህፀን ውስጥ ይገፋፉ ነበር። አንዱ ከአንዱ ላይ ድብድብ ጀምረዋል። እዛ ይገርማል በጣም። መንታዎች ናቸው፣ ወንድማማች ናቸው፣ ግን ገና ከእንትን ይደባደባሉ። ዋናው ደግሞ ማነው ይገፋፋሉ ይላል እንጂ ማነው ተደባዳቢው? ያዕቆብ ነው። ምክንያቱስ ሲወጣ እንኳን ቀድሞ ኤሳው ሲወጣ ተረከዙን ይዞ ነው ይላል። ይገርማቸዋል። ገና ምንም ነገር ሳይፈጠር ገና ነው ይሄው ነው። የሮሜ ጸሐፊ ምን ይላል? ስለዚህ ሮሜ ምዕራፍ 9
እዚሁ ዘፍጥረት እንመለሳለን። ግን ሐዋርያ ጳውሎስ በሮሜ የተናገረው ነገር አለ። ስለዚህ ሮሜ 9 ከቁጥር 10 ጀምሮ ምን ይላል? ይህ ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉም ነገር ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኢሳውም ግን ጠላው ተብሎ እንደተጻፈ ነው ይላል። ገና ክፉና ደግ ሳያረጉ በፊት ነው የሚለው። ምንም ነገር አላረጉም ከዛ ከማህፀኑ በፊት። አንደኛ ታላቁ ለታናሹ ይገዛል ይላል። ሁለተኛ ግን ገና ከማህፀን ጀና ክፉና በጎ ሳያውቅ አታላይ እና ታጋይ ነበር። ማ ያዕቆብ መታገል ጀምሯል። ስለዚህ የድርጊት ብቻ ሳይሆን ተፈጥሮ ተሳተ ነገር ነው ያለው አይደል? ከተፈጥሮ እንኳን የሚታገል አንዱን አንዱን የአንዱን በረከት ለመውሰድ የሚጥር። ስልክ የተቸገረ ሰዋል? እሺ፣ ትንሽ እዚህ ስለሚራብሽ ብዬ ነው። እና ምንድን ነው ከመጀመሪያ ከማህፀን ጀምሮ ይሄ ተፈጥሮ ነበር። ማ ያዕቆብ እና ሁለተኛ ግን ከጠሪው ነው ሲባል ምንድን ነው? እግዚአብሔር ስለጠራው ነው እንጂ የእሱ ተፈጥሮ አይደለም። ግን እግዚአብሔር ስለሚያውቅ ጠርቶታል። ስለጠራውም ወደ ራሱ እንደሚያመጣው ስለሚያውቅ እግዚአብሔር ይህንን ያደረገው። እኛ ስናይ ገና ሲወለድ ይሄ ሰው ከዛ ላይ አታላይ ነው። ግን እግዚአብሔር የመጨረሻውን ያውቃል። አያችሁ፣ እግዚአብሔር የወደፊቱን ያውቃል። እና እሰራዋለሁ ይሄ ሰው ሌላ ሰው ይሆናል ብሎ ስለሚያስብ መጀመሪያ ተመርጧል እንጂ ከያዕቆብ አይደለም ይላል። እና እስቲ ከዚህ ጋር እዚሁ ዘፍጥረት ምዕራፍ 25 ላይ ምን ይላል መሰላችሁ? ከቁጥር 29 ጀምሮ ያዕቆብም ወጥ ሰራ፣ ኤሳውም ደግሞ ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክሜያለሁና አለው። ስለዚህ ስሙ ኤዶም ተባለ። ያዕቆብም በመጀመሪያ ቡክርናህን ሽጥልኝ አለው። ኤሳውም እነሆ እኔ ልሞት ነኝ፣ ይህች ቡክርና ለምኔ ናት አለ። ያዕቆብም እስኪ መጀመሪያ በመጀመሪያ ማለልኝ አለው። ማለለትም ቡክርናህን ለያዕቆብ ሸጠ ይላል። እንግዲህ በአንድ ወገን እዚህ ምን እናያለን? ገና ማታለሉን ሲጀምር ታያላችሁ። ማታለል ብቻ ሳይሆን ይህ ማታለልም አይደለም፣ ሪሊ አድቫንቴጅ መውሰድ ነው አይደል? መራቡን ሲያይ ቡክርናህን ሽጥልኝ አለ። ኦልሬዲ ግን ለሱ ታላቁ ለታናሹ ይገዛል ገና በማህፀን ሆኖ ተብሏል። ቢሆንም ግን በራሱ ጥበብ ለማግኘት ሲጥር ታያላችሁ ያዕቆብን። ኤሳውስ እዚህ ላይ ምንድን ነው የምናየው? ኤሳው መሞቴ ነው ምን ይሰራልኛል? መሞቴ አይሞትም ገና ነው እኮ፣ ግን እኔ ከምራብ ቡክርናው ይቅርብኛል። እያችሁ ስታዩ በሰው አይን ሲታይ ማን ነው የተሻለ ሰው? ኤሳው ነው። ሲያታልል አታዩትም? ሲሰርቅ አይታዩትም? ይሄ በኋላ ታዩታላችሁ። አባቱን ሁሉ ያታልላል፣ ብዙ ነገር የሚያደርግ ነው አይደለ? በያዕቆብ ስታዩ ኤሳውን ያንን አታዩትም። ተራበ፣ በቃ ምግብ ነው የፈለገው። ግን በእግዚአብሔር ፊት ግን የቀለለው ማን ነው? ኤሳውን። ምክንያቱስ ቡክርናውን የእግዚአብሔርን በረከት ናቅ። የዕብራውያን ጸሐፊ ምን ይላል? ያን አንዴ ከሸጠ በኋላ ተመልሶ በለቅሶ እንኳን ቢለምን በእንባ ቢለምን እንኳን አላገኘውም። እግዚአብሔር በደለኞች ኃጢአተኞች መሆናችን ያውቃል። በኃጢአታችንም ሪዋርድ አያደርገንም፣ ግን እሱን ይታገሳል። ስጋዊ ብንሆን ይታገሰናል፣ እንደምንሰራ ያውቃል። ኃጢአትን ብንለማመድ ንስሐ ገብተን እንደምንሰራ ያውቃል። ጌታን ከፈለግን ግን የእግዚአብሔርን ነገር ካቃለልን ግን ያ ነገር ያስቆጠዋል፣ እድል አይሰጠንም። የእግዚአብሔርን ነገር ችላ ማለት በእግዚአብሔር ፊት ብዙ ዋጋ ያስከፍላል። የዳዊትና የሳኦልም ታሪክ ታውቃላችሁ። ሳኦል ለምንድን ነው የእግዚአብሔር አንድ ነገር ነው የጠየቀው? ስትጨርስ ሄደ ህዝቡን ስትል ሁሉም ጨርስ ሲለው ከብቶቹን ስለመለሰ ብቻ እግዚአብሔር ናቀው፣ ከእግዚአብሔር ጋር ተለያየ። ዳዊት ከዛ ወዲያ ዳዊት ዝሙት አድርጓል፣ ዳዊት ምን አድርጓል፣ ሰው ገድሏል፣ ብዙ ነገር አድርጓል። እንደ ልብ የሆነልኝ እሴ ልጅ ግን የተባለው ዳዊት እያችሁ። ለምን መሰላችሁ? እግዚአብሔርን የእግዚአብሔርን ነገር ከናቀን አደገኛ
እግዚአብሔር ሲናገረን በግል ሲናገር በግል ሊናገረን ይችላል ማክበር ጥሩ እግዚአብሔርን ነገር ችላ ስንል አይወድ እንትን ብቻ ሳይሆን ችላ ስንል ግን ደካማ ብንሆን ብዙ ጉልበት የሌለን ቢሆን በብዙ ኃጢአት ውስጥ ብንገባ በንስሐ ሊያድሰን ፈቃደኛ ነው። ያ ብቻ አይደለም፣ ገና ይሰራናል፣ ሌላ ሰው ያደርገናል። ስለዚህ እዚህ ቦታ የምናየው እግዚአብሔር የሚያውና ሰው የሚያው የተለየ እንደሆነ፣ እግዚአብሔር የሩቁ ነው የሚያው እኛ የዛሬ ነው ምና፣ እግዚአብሔር ግን ያዕቆብ ወደፊት ከስንት ዓመት በኋላ የሚሆነው ስለሚያውቅ እሱን መረጥኩ፣ ያዕቆብን ወደድኩ ይላል። እስቲ ደግሞ እዚህ ምዕራፍ 27 ላይ እኔ ምዕራፍ 27 ቁጥር 22 እና 22 እስከ 4 ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም። እንዲህም ይህ ድምጽ የያዕቆብ ድምጽ ነው። ድድገመው እንደገና። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም። እንዲህም ይህ ድምጽ የያዕቆብ ድምጽ ነው፣ እጆቹ ግን የኤሳው እጆች ናቸው አለው። እርሱም አላወቀው ነበር፣ እጆቹ እንደ ወንድሙ እንደ ኤሳው እጆች ጠጉራም ነበሩና። ስለዚህም ባረከው አለው፣ አንተ ልጄ ኤሳ ነህን? እርሱም እኔ ነኝ አለ። እንግዲህ አጠር አጠር ብዬ የማነበው ጊዜ ለማቆጠብ ብዬ ነው እንጂ ታሪኩ ሰፋ ያለ ነው። አውርግ ስለዚህ ነው ቆረጥ ያደረኩት። እዚህ ቦታ እንግዲህ እንደምታውቁ ምንድን ያደረገው ታሪኩን ልታነቡ ትችላላችሁ። ሊሞት ስለቀረበ ይስሐቅ ታላቅ ወንድሙ ታላቅ ልጁን ኤሳውን የሚወደውን ኤሳውን ምን አለው? ልባርክ እፈልጋለሁ፣ አንተ ታላቅ ነህ እና የምበላውን ከሄደ አድነ አምጣና አቅርብልኝ፣ እሱም በልቼ ደስ ሲለኝ ይባርካለሁ ሲለው፣ ይህንን እናቱ ትሰማና እናቱ ደግሞ ያዕቆብን ስለምትወድ ለያዕቆብ ትነግረዋለች። ስለዚህ ያዕቆብ ሄድና ቶሎ ካሉት በጎቹ አንዱን ቆርጦ ሄዶ እሱ አድኖ እስኪመጣ አዘጋጅቶ ምግቡን ከዛ ታላቅየው ፀጉራም ስለሆነ እሱ ደግሞ ፀጉራም ስላልሆነ የፍየል ቆዳ ለበሰችው እና ወደ አባቱ ቀረበ። ከዛ አባትየው እኔ ማነኝ አለ። ማነስ አለው። ምን አለው? ልክ ማነስ ይለው ማነኝ አለ። ኤሳው ነኝ አለ። በኋላ እናየዋለን። ሴም ጥያቄ እግዚአብሔር ይጠይቋል። ስም ማን ነው ይለዋል። ከሀያ ዓመት በኋላ ሴም ጥያቄ። አሁን ማን የጠየቀው? አባቱ ነው። በኋላ ግን እግዚአብሔር ነው የሚጠይቀው። አሁን የሚጠይቀው ማን ነው? ሰው ነው። በኋላ ግን እግዚአብሔር። አሁን ማን ነው የሚጠይቀው? የታወረ ሰው ነው። ሁሉን የሚያይ እግዚአብሔር ግን ይጠይቀዋል። አያችሁ? ሁሉን የሚያይ እግዚአብሔር ግን ሲጠይቀው እንደዛ ሊል አይችልም። አሁን ግን ኤሳው ነኝ ብሎ አታለል። እንዲህ ድምፅ አይመስልም፣ ሲነካው ፀጉራም ነው ግን ድምፅ አይመስልም። አይነኝ አለ። ከዛ ባረከው። አያችሁ? በማታለል ኦልሬዲ ግን ያበረከት እኮ ለሱ ነበር። በማታለል በራሱ ጥረት ለማግኘት ይሞክራል እግዚአብሔርን። በኋላ ግን ብዙ ጊዜ በኋላ ከሀያ ዓመት በኋላ እግዚአብሔር ካልባረከኝ አለቅም ብሎ እግዚአብሔር ፊት ሲቀርብ ግን ስም ማን ነው ሲለው እግዚአብሔር ስለሚያ እግዚአብሔር ማታለል አይቻልም። እግዚአብሔር እውር አይደለም፣ ያያል። ወገኖቼ እግዚአብሔር እውር አይደለም፣ በህይወታችን ሁሌ ያያል። እኛ ተሰውረን የምናደርገውን ነገር ሁሉ ያህል በሰዎች ፊት ማድረግ እንችላለን። አገልጋይም ፓስተርን ማታለል እንችላለን፣ ክርስቲያኖችን ማታለል እንችላለን። እግዚአብሔር ግን በስውር የምናደርገውን በቤታችን የምናደርገውን በሀሳባችን ውስጥ ያለውን የቆሸሸውን ሁሉ ያህል በእግዚአብሔር ፊት ማታለል የሚባል የለም። ይህንን እያስተዋልን መኖር አለብን። እያችሁ እግዚአብሔርን መደበቅ አንችል፣ ሰውን መደበቅ ይቻላል። እግዚአብሔር ግን የትም ቦታ ብንሄድ ያያል። አንዳንድ ጊዜ ብቻችን ስንሆን ለማድረግ እንሞክራለን አንዳንድ ነገር አለ። አሁንማ እዚህ ሀገር ከባድ ነው፣ ካሜራውን በየቦታ ነው፣ እንደፈለጋችሁ ማድረግ አይቻልም አይደል? ሊቬተርን ብትገቡ ሆኖ ሰው ያይኛል እኮ ትላላችሁ አለ። ድሮ አይ ሰው የለም ብላችሁን ሱሪያችሁንም ምናችሁንም ማስተካከል ትላላችሁ፣ አሁን አይቻልም። እና ግን እግዚአብሔር ደግሞ ከዚህ ባሰ ያያል፣ ልብንም ያያል፣ ሁሉ ነገራችን። ስለዚህ የተገለጠ ህይወት ሊኖረን ይገባል። እና ይህንን ማስተዋል መልካም ነው። ስለዚህ ግን ሰው ግን እውር ስለሆነ ተታለለ። ይስሐቅ ምንም የእግዚአብሔር ሰው ቢሆን ተታለ። እሺ፣ ደግሞ ዘፍጥረት ምዕራፍ 28 ጋር እኔ ደግሞ 28
ከቁጥር 10 እስከ 17 ያለውን አነባለሁ። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ህልምም አለመ፣ እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር፣ እነሆም እግዚአብሔር በላይ ቆሙበት ነበር። እንዲህም አለ፣ የአባቴ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህበትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ ድረስ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ አንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ። የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና ይለዋል። ልቀጥል። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው ይላል። ይገርማችኋል፣ ይሄ ለመጀመሪያ ጊዜ እግዚአብሔር ያዕቆብ የተናገረ ጊዜ ይሄ ነው። እስካሁን ድረስ እግዚአብሔር ምንም ተናግሮት አያውቅም፣ ያዕቆብም ደግሞ ወደ እግዚአብሔር መጥቶ አያውቅም። መቼ ነው እግዚአብሔር የተናገረው? አታሎ በዚህ ቦታ ምንድን ነው? አባቱን አታሎ ወንድሙ እንዳተታለለና በረከቱ እንደተወሰደበት ሲያውቅ ገለዋለሁ ብሎ ሲነሳ ምን አለች እናትየው? ሂድ፣ የእኔ ወንድም ሩቅ አገር አለ፣ እሱ ጋር ሄደ ከርመ ሲረሳ ወንድም ትመጣለ፣ ሂድ ብላ አሰናበተችው። ተሰናብቶ ሲሄድ መንገድ ላይ መሽቶበት የሚያድርበት አቶ ድንጋይ ላይ ተንተርሶ እግዚአብሔርንም በድሎ ሰውንም በድሎ እየሸሸ ባለበት እግዚአብሔር ተገለጠለት። አይገርም? እግዚአብሔር እኛን የሚገለጥልን የሚመስለን ብዙ ጊዜ ስንጸልይ፣ በጽድቅ መንገድ ስንሄድ አይደል? እግዚአብሔር ግን እዚህን ሰውዬ በዛ ቦታ አይደለም ተገናኘ። በደከመበት ጊዜ፣ ከእግዚአብሔር በራቀበት ጊዜ፣ ሰውም ከሰውም በራቀበት ሁሉ ብቻውን እኛ ብንሆን ይገባዋል ይበልህ እንዴ አታላ አይደል እዚህ ያለው ደግሞ ለሱ አይደል እንዴ እንደውም እግዚአብሔር ቢመጣ ምን እንደሚፈልገው ቆይ ቀጥሃለሁ ሌላው ቢቀር እንኳን ምን እንለዋለን እኛ ንስሐ ግባ ባትገባ ይሆናል እግዚአብሔር ግን መጥቶ ንስሐ ግባም አላለው ኃጢአተኛ ነህም አላለው አገርማችሁ ምንድን ነው ያለው ከአንተ ጋር ነህ እንደውም እባርካለሁ ግን አለው አንድ ይህ ሁሉ እስካደርግልህ ድረስ አልተውህም። እስካሁንም ከአንተ ጋር ነኝ፣ አታወቅም፣ ከእንግዲህ ግን አልተውህም ይለዋል። እግዚአብሔር እንደዚህ ነው የሚያደርገው። አይገርማችሁም? እግዚአብሔር ሰዎች እንዴት እንደሚገናኝ ያውቃል። ይሄ ምን አይነት ሰው ነው ያዕቆብ? በጣም ኃይለኛ፣ ያሰበውን የሚያደርግ፣ አታሎም አጭበርብሮም የሚያገኝ፣ ጉልበት ያለው የሚያመልጥ እንደዚህ ብርቱ የሆነውን ሰው እግዚአብሔር የሚገናኘው እንዴት እንደሆነ ታውቃላችሁ? ንስሐ ግባ በሚል አይደለም። ሁኔታዎችን ያከብድበታል፣ ራሱ ወደ ንስሐ እንዲመጣ። እግዚአብሔር አልተውም ሲለው ገና 20 ዓመት የሚመጣበትን ችግር ነው የሚናገረው። አልተውም፣ ከኔ ገና ሰራሃለሁ፣ ገና ብዙ ምቀርጸው ነገር አለ በህይወት፣ ገና አለፋሃለሁ፣ ታያለህ ማለቱ ነው። በብዙ ነገር ውስጥ ግን ለምንድን ነው መሰራት ነው? ግን አያችሁ፣ ኃይለኛን ሰው ንስሐ ግባ በማለት አይደለም እግዚአብሔር ሚል፣ ሁኔታዎችን ኑሮውን ያከብድበታል። እግዚአብሔር ያከብድባ በኑሯችን ሲከብድ ሁሌ እግዚአብሔር መጠየቅ ጥሩ። ለምን ከበደብኝ? እግዚአብሔር ምንድን ነው የሚናገረኝ? ዝም ካለ አሁንም ያከብደዋል። ዝም ካለ አሁንም ያከብደዋል። መጨረሻ ጊቭ አፕ እስክናደርግ አሁን መጨረሻ ላይ ያው ምንድን ነው በቃ መውጫ አጣሁኝ፣ ምን ይሻለኛል ስንል ያኔ ነው እግዚአብሔር የሚናገር። ለምን መሰለኝ? እንደዛ ልባችን ይከፈታል። እግዚአብሔር ያኔ ምንም አድርጉ ቢለን እናደርጋለን። ከዛ ፊት ቀደም ብሎ ግን ንስሐ ግባ እንደዚህ ቢለን አናደርግም። እግዚአብሔር ያውቃል ከሰው ጋር እንዴት ዲል እንደሚያደርግ። አያችሁ፣ ሌላው ደግሞ እንዳልኳችሁ እግዚአብሔር እቃውን
የሱ መጨረሻ ስለሚያውቅ ግድ የለም ባርካለሁ። አንተ አሁን አታላይነ በሰው ዘንድ የተጠላን፣ እኔ ግን አላማ አለኝ ባንተ ውስጥ። ልክ ለአብርሃም የተሰጠው በረከት ነው እኮ አበዛሃለሁ አበዛሃለሁ ነው ያለው አይደል? እና አልተውህም ደግሞ አለ። እና ይሄ ስለ ህልሙ ብዙ አሁን ያን እንድና አላሰብኩም፣ ግን እንዲሁ አይዲያ እንዲኖራችሁ። ብዙ የእግዚአብሔር ሰዎች የሚሉት መሰላል አለ፣ እሱ ታች ነው እግዚአብሔር ላይ ነው አይደለ? መሰላሉ ክርስቶስ ነው ነው የሚሉት ሰውን ከእግዚአብሔር ጋር የሚያገናኝ። ኤኒዌይ እሱ ሌላ ትልቅ ትምህርት ነው፣ ግን እንዲሁ ስላየ ነው እና ዋናው ግን እግዚአብሔር በዚህ ቦታ የሚሰራው በዚህ አይነት መንገድ እንደሆነ እንድናይ ነው። እስቲ ደግሞ ዘፍጥረት እዚሁ ምዕራፍ 28 ቁጥር 20 እና 22 ደግሞ የሆነውን እኒ ከ20 እስከ 22 ያዕቆብም እንዲህ ብሎ ከስዕለት ተሳለ፣ እግዚአብሔር ከኔ ጋር ቢሆን በሚሄደባትም በዚች መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ ወደ አባቴ ቤትም በጤና ቢመልሰኝ ብመለስ እግዚአብሔር አምላኬ ይሆንልኛል፣ ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል፣ ከሰጠኝም ሁሉ ለአንተ ከአስር እጅ አንዱን እሰጥሃለሁ። እግዚአብሔር ምን ይላል? ያዕቆብ ምን ይላል? ያዕቆብ እግዚአብሔር ምን አለ? ባርክሃለሁ፣ ከአንተ ጋር ሆናለሁ ሲባል ምንድን ነው? አሜን አደለ ማለት ያለብን? ያዕቆብ ግን ምን ያለ? እውነት አንተ ልብስ ከሰጠኸኝ፣ ምግብ ከሰጠኸኝ፣ በሰላም ከመጣ ይህን አረግልሃል። እግዚአብሔር እኮ ባርክሃለሁ፣ አንተ ዘርህን እኮ ነው ያለው። አሁን የእሱ ሀሳብ ያዕቆብ ያለው ሁሌ ምን እበላለሁ፣ ምን እጠጣለሁ፣ ምን ለብሳለሁ፣ ምድራዊ ነገር ነው። አያችሁ፣ ያሳስብ። አያችሁ፣ እግዚአብሔር የሚያክል ነገር ተገልጦ እባርካለሁ ብሎ እንደዚህ ማለት ሰብ አይገርማችሁ? ሰው እኮ እንደዚህ ነን። እግዚአብሔር ይሄ ሰው ግን በኋላ ታያታላችሁ፣ ማቹር ሲያደርግ እንደዚህ አይነት ናት። አሁን ገና ነው፣ በጌታ ነገር መንፈሳዊ ነገር ገና ይንገባው ሰው አይደለም። የእሱን አሁን ልቡን የሚይዘው ምንድን ነው? በቃ ዛሬ ስለሚበላው፣ ስለሚጠላው፣ ስለሚለበሰው። እንደዚህ አላጋጠማችሁም? ብዙ ክርስቲያኖች በግላችሁ ህይወታችንም እግዚአብሔር ብዙ ነገር ሲባርከን ጌታ እባክህ ይህንን ብታረክልኝ፣ ይህንን በሰጠኝ፣ ይህንን ባደረክልኝ። አንድ ጊዜ ትዝ ይለኛል የሆነ ባይብል ስተዲ ስመራ እግዚአብሔርን ቢገለጥልን አልኳቸው፣ ጥያቄያችን ሁሉ ይመለሳል ስል አንዲት እህት ምን ማለት ነው አለች። ተቆጣችን ነው ጥያቄ ይመለሳል እንዴ? እኔ ብዙ ጥያቄ አለኝ፣ እግዚአብሔር ስለተገለጠልኝ እንዴ ጥያቄ ይመለሳል? ምንድን ነው የእሷ ጥያቄ? እንዴ እንደዚህ መሆኑ መሻሻል ፈልጋሉ፣ እንደዚህ ማድረግ ፈልጋሉ። እሱ ነው እግዚአብሔር ሰው ከተገለጠለት ሁሉ ነገር እኮ አገኘ ማለት ነው። ምንድን ነው ያለው በማቴዎስ ወንጌል? ስለምትበሉ ስለምትጠጡ አትጨነቁ። እሱንማ ወፎችን አታዩም? አበቦችን አታዩ? የሚለብሱት ከነሱ የበለጠ የለበሰ ያማረ ነገር የለበሳል? ወፎችን አታዩም? ይመግባችሁ? ምንድን ነው ያስጨንቃችኋል? አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ እንጂ ነው አይደለም የሚለው። እግዚአብሔር የእግዚአብሔር ወረደልን ጽድቁ መጣ፣ ይሄማ እንዴት ያስጨንቀን ይገባል። እንግዲህ እግዚአብሔር ከዚህ በለጠ እባርክሃለሁ፣ አንተንም ዘሮች ሁሉ እባርክሃለሁ፣ ደግሞ አልተውም። ጌታ እባክህን አደራ። እሱ ብቻ አይደለም እኮ ያለው የሰጠኝ ደግሞ አንድ አስረኛውን ሰጥሃለሁ። አያችሁ፣ ቢዝነስ ነው እሱ፣ ኮሜርሻል ማንድ ነው ያለው። ጌታ ይህንን ከሰጠኝ አንድ ለአንተ፣ አስር ከሰጠኝ አንዱን ሰጥሃለሁ። አያችሁ፣ መንፈሳዊ ሰው እንደዚህ አይልም። መንፈሳዊ ሰውም እንደሚታውቃላችሁ ሁሉ ያንተ ሁሉም፣ እንደውም አልወስደውም፣ አንተ የሰጠኝንም ወስደው ሁሉ ያንተ ነው። አንድ አስረኛው አለ። ድሮም የሰጠኝ አንተ ነህ፣ አሁንም ያንተ ነው። አያችሁ፣ ግን በህይወታችን ካልበሰር እንላለን፣ እግዚአብሔር ገንዘብ ነው አንድ አስረኛ፣ እሱንም መንካት የለብኝ። ጥሩ ይህም አንድ። ከዛ ውጭ ግን ጌታ ካል ይህም አይሆንም። ይህ በገንዘብ ብቻ ብዙ ነገር። ጠዋት ተነስቼ የጸሎት ጊዜ ነው፣ ባይብሌን አንባል ጸልያል። ከዛ መሀል ላይ እሱማ የራሴ ጊዜ ነው፣ የምሰራበት ጊዜ ነው፣ አንዳንድ ነገር ማድረግበት እንዴ እንዴ አረን ጸል አንድ ወንድ ቢላችሁ እንዴ ምን ማለት ነው አይደለም የምትሉት። ጊዜ ኒውዮርክ ነበርኩ ድሮ የምኖረው፣ አንድ ወንድም ነበር አይረሳኝ የሆነ ነገር እና አንድ ፓስተር ነበር እዛ ያለ እና ከዛ ፓስተር ጋር እንዲሁ የሆነ ቦታ ይሄዱ ነበር በመኪና እና
ያ ፓስተሩ በቃ መጸለይ በጣም ፈለገ ሸከ ነበርውና አቆመና ቤቱ አጠገብ ባክ ጸልየንንም ልምጣኔ በቃ መጸለይ ፈልጋለሁ አለ። ከዛ ወንድም እንዳለ ታቃላችሁ ሂድና ጸልየና እኔ ቤቱ እዚህ መኪና ውስጥ ጠብቀሃለሁ አለ። ሉክ ሾፒንግ እንደሚሄድ ሰው ሂድ በሾፕ አድርገና እዚህ ጠብቃለሁ እንደሚባለው እና ጸልይ አለ። አይ አንቺ የጸሎት ጊዜ ጠዋት ሰጥቻለሁ አሁን የእኔ ጊዜ ነው እና ጸልይ ግድ የለም ካስፈለገ። አያችሁ ከሁሉ ነገር ወስነን እንሰጠዋለን። የእግዚአብሔር ነገር ካልገባል ወስነ አንድ አስረኛው ብቻ ነው የጌታ ከጊዜያችንም ከምናችን 100% ለጌታ ስንሰጥ ብቻ ነው መንፈሳዊ ህይወታችን የሚለመልም። አያችሁ እና እንደዚህ አይነት ግን ምን ያዕቆብ ግን እንደዚህ አይነት ማይንድ ነው ይህ ጥቅም ሰው ነው ምን ያርገው ነጋዴ ነው በቃ ከልጅነቱ ጀምሮ እንደዛ ነው ዲል ማረግ የለም። በጣም ጥሩ ዊለር እና ዲለር ሲላሉ እዚህ ሀገር አለ ደመኛ ዲለር ከልጅነቱ ጀምሮ ወንድሙ ጋር ዲል ያደርግበታል ይችልበታል። አሁንም እግዚአብሔር ቢባ እግዚአብሔር ባለው ነው። አንድ ጊዜ አንድ ሰው ምን አሉ የሚገርም ነው መቼ ሲመት ያሰብኩት ነገር አንድ ወንድም ሲነግረኝ ነው እና ቆይቷል ወደ ጌታ መጣ ይሄ ወንድም አሉ ነጋዴ ነበር አሉ እና አስራቱን አይሰጥም። ወንድሜ ለምን አስራትን አትሰጥም አሉ። እንግዲህ እውነት ይሁን ጆክ ይሁን አላውቅም አይ ምን ስንት ነው መስጠት ያለ አንድ አስረኛ አይ እኔ አንድ አስረኛ አልሰጥም። ታዲያስ እኔ ያለኝ ገንዘቤን ወረወረ አልፈለገውን ይመልስልኛል አላሉ እንዳይሰጥ ብሎ ነው ምክንያቱ በቃ ይሄ ጋዴ ማይንድ ስላለው ነው። እና እንደዛ ነው እንደዚሁ ምናየው በቃ ያን አይነት ማይንድ ስላለው። እስቲ ደግሞ ዘፍጥረት ምዕራፍ 29 እኒ ደግሞ ከቁጥር 14 እና 15 እናንበው ምን ይላል። አሁን እንግዲህ ከዛ ቦታ ወጥቶ ወደ ላባ ቤት ከሄደ በኋላ ላባም በእውነት አንተ አጥንቴ ስጋዬም ነህ አለው። አንድ ወር የሚያህልም ከእርሱ ጋር ተቀመጠ። ላባም ያዕቆብን ወንድሜ ስለሆንክ በከንቱ ታገለግለኛለህን? ምንዳ ምንድን ነው ንገረኝ አለው። እንግዲህ አያችሁ አሁን እንግዲህ ከዚህ እግዚአብሔር ተናገረው ከእግዚአብሔር ጋር ጨረሸ ሄደ ወደ ላባ ማለት ማጎቱ ቤት ራሄል አስተዋወቀችው ገባ ተቀመጠ ተቃቀፉ በቃ ከዛ አንድ ወር ቆየ። አሁን ላባ ምን አለው አጎቱ እንዴ እኔ ዘመድ ስለሆንኩ አጎት ስለሆንኩ ዝም ብለህ እኔ ያንተን ዝም ብለህ ታገለግለኛል አይሆንም አለው። እንዴ ደሞዝ እኮ ያስፈልጋል ምን ማለቱ እንደሆነ ታውቃላችሁ? የሚመስለው ያሰበለት ነው የሚመስለው አይደል? አይደለም ግን አያችሁ ዘመድ የሚያገለግለው እዛ ስለተቀመጠ ሰው የሚያደርገውን ይረዳል እንጂ ምንም አይደለም አይደል? ኖ ላባ ደግሞ ከያዕቆብ የበለጠ ብልጥ ነው። እግዚአብሔር እንደዚህ ነው የሚያደርገው። እኛን ሊሰራን ከፈለገ ሊሰብረን ከፈለገ ብልጦች ከሆነን ከእኛ ብልጥ ወደሆነ ቦታ ነው የሚልከን። እኛ በጣም ክሩዎች ከሆነን ከኛ የበለጠ ክሩ የሆነበት ቦታ ይልከን። እኛ ሰውን ምን ከሆነ የበለጠ ከኛ ምን ቁ ሰዎች ጋር ይከተናል። ላባ የሚለው ምንድን ነው ታውቃላችሁ? እንዴ ዝም ብለው ይሄ ሰውዬ እኮ ሲያው አንድ ወር እንዴ ጉልበት አለው ይሰራል፣ ስለዚህ ልጠቀምበት። ስለዚህ ዝም ብለህ ምን ትቀመጣለህ? ምን በቃ ስራ አለኝ የኔን። ይሄን ብቻ አይደለም በቃ መሰራት ያለበትን ከብቱን ሙሉንም ኬር አድርግልኝ ልክፈልህ። ምንድን ነው ማለት ደሞዝ ምንድን ነው? እሱ ደግሞ እንትናን ስለሚወድ ራሄልን በቃ ራሄልን ለሚስትነት ከሰጠኝ 7 ዓመት አገልግላለሁ። ከዛ አይማ ጥሩ አለ። አሁን ላባ ምንድን ነው እኮ 7 ዓመት ገና 14 ዓመት አስቀምጠዋል ሚስቱ ችግር የለም። 7 ዓመት ካልገለገለ በኋላ ራሄልን እንደመስጠት ሊያን የሰጠው ምክንያት የሰጠት እዚህ ይላቸዋል። ታላቋ ተቀምጣ እንዲታቸዋለ ግን ለዛ አይደለም ለታላቅ ነች ለሌላ ሊድራት ይችላል አይደል? ደግሞ ለምን ገንዘብ ማግኘት የለበትም አይደል? ስለወለደ ግን በ7 ዓመት ሊገላገል ኖ ይሄ ሰውዬ እያተረፈ ነው። ሲያው እግዚአብሔር ስለ ያዕቆብ ሲል ባረከው እኮ ይላል። በጎቹ እሱ የሚይዛቸው ሁሉ ይወልዱ ጀመር። ሲባረክ እንዴ እንደዚህ የሚሰራ ሰው ካገኘው ቢልና 14 ዓመት ይስሐቅን ተመልከቱ። ይስሐቅ ምን እንኳን 14 ዓመት እንኳን 7 ዓመት 1 ዓመት ቆይቷል
ምናልባት አንድ ቀን ሁለት ቀን ነው ኤሌዘር ሄደ ይዟት መጣ ረብቃ ገባት አይደል እንዴ ለማግባት ለሚስቴ ና ለአመት ምን አስፈለገው አያስፈልግም አይደል እግዚአብሔር ግን ምክንያት አለው በቀላሉ ነገሮች እንደማይሆንለት ያሳየው ነው አያችሁ ከባድ የሆነ ብልጥ የሆነ ከሱ የባሰ ብልጥ አለው ያመለጠ መስሎታል አባቱንና ወንድሙን አይደል የበለጠ አታላይ ቦታ ላከዋ አያችሁ ለምን ሊሰራው ፈልጎ አሁን 7 አመት አለፈ 7 14 አመት ዋላ እንዳገኘ ደግሞ እንዴ ብቻ እንደዚ ባዶጅን ልትሄዳለው ከብት ያስፈልግ ንብረት ያስፈልጋል ምን ማለት ነው እሺ በቃ አገልግለኝ ያገልግለው ጀመረ እንደገና ስንት ጊዜ ደሞዜን ቀየራል 10 ጊዜ አይደል ትዚላችኋል ደሞዜ ቀደም ያነበብኩት ምዕራፍ 31 ነው 10 ጊዜ ደሞዜን ቀየራ 20 አመት ነው የኖረው 10 ጊዜ በ20 አመት ውስጥ ማለት አትሊስት በየሁለት አመቱ ይቀየራል ደሞዝ እንዴት ነው ቀየረው ዝንጉርጉር የሆኑትን ያ ናባ አየና እንደዚህ ዝንጉር የሆኑና ያልሆኑትን አየ አይደል ብዙም ይወልዱት ዝንጉርጉር ያልሆኑት ዝንጉርጉር የሆኑት አይወልዱም አይደል በቃ እነዚህ የሚወልዱት ያንተ ይሆናል ይለዋል ከዚያ ሲታይ ደግሞ ዝንጉርጉር የሆነ ይወልዳል ባይ ዘ ወይ እንደምን እንደሚወልዳል በጥበብ እየተጠቀመ ነው የሚወልዱበትን መንገድ ያውቃል ያዕቆብ አሁንም ብልጥ ሰው እንደውም ቅድም ያነበብነው ገብታ እንደ አውቆ የሆነ ነገር ፊታቸው እንዲያዩ ያደርጋል እንዲጸንሱ ይላል አይደል እና ምን አለ የእንትን ሌሎቹ ጋር የላባ ከብቶች ስ ቢያርግ የሁለቱንም አድርግ ይችላል አሁንም ብልጥ ነው ስለዚህ ምን ያደርጋል እንደዚህ ያርጎኛል ቆይን ከሱ የበለጠ ስማርት ሆንበታል እና ያ እንዲወልዱ ያደርጋል ያ ይህና ይመጣና አለ እንዴ ዝንጉርጉሮች ሆነ በቃ ከዛ ጀምሮ ዝንጉርጉሮች የሚወዱት የእኔ ነው ሆኖ የአንተ ያ ነው በቃ ይለዋል ከዛ መልሶ ደግሞ እንደ ያደርጋል አሁን እነዚህ ይወልዳሉ ይላል እንደዚህ ይቀያየርበታል ምንም እንዳይወስድ ቀይሮ ቀይሮ መጨረሻ ሁሉም ይወልድ ሲጀምር ምን አደረገ በቃ ዝም ብሎ በተወ ሲቶ ከሀያ ዓመት በኋላ ምን ሆነ የእንትና ከብቶች በዙ የያዕቆብ አሁን ምን ሆነ ይላል አሁን የላባ ልጆች አዩና ይህ ሰውዬ እኮ ሲመጣ ባዶ እጁ ነው እኛ ጋር የመጣው አሁን ከብቱ በሙሉ የሱ ሆነ ንብረቱ የሱ ሆነ ይሄማ ልክ አይደለም ብሎ ለአባትየው ነገሩ አባትየው ያን ሲሰማ ምን አዘነ እሱም እኮ ተባርኳል እኮ አለው ግን የያዕቆብ በዛ አዘነ ያኔ አያችሁ ስንት ጊዜ 10 ጊዜ ሲቀያየር ደሞዙን ይችላል ያ ብቻ አይደለም ቀድመ አንብበናል አይደል በቀን በሐሩር ሲሰራ በሌሊት በቁርስ ሲሰራ እንቅልፍ ያጣው ሲሰራ ነው ያለው አይደል አውሬ መጥቶ ሲሰርቅብኝ የዛን አምጣ ክፈል ስትለኝ ስከፍል ሲጠፋብኝ መጥተ ክፈል ስከፍል በታማኝነት አንድ ነገር ከብቶች ሳይጨነግፉ እንደዚህ አገልግዬ ይላል እንደዚህ ሆኖ ያደረገው እንደዚህ ሲያረግለት ችሎታል እንደዚህም ብሎ ደሞዝ ይቀይር አሁንም ያዘነ ተቀምጧል ቃሉን ሲቀይርበት ችሏል አሁን መጨረሻ ግን ያልቻለውም እንደው ታቀላችሁ ፊቱ ተቀየረበት ያባታችሁ ፊት ሚስቶቹን ጠራና ያባታችሁ ፊት እንደድሮ አይደለም አንዳንድ ጊዜ ያዕቆብ አበሻ ይመስለኛል እኛ ብዙ ነገር እንችላለን አይደል ብዙ ነገር እንችላለን የሰው ፊት ከተቀየረ ግን አንችልም አላያችሁ እንደዚህ እዚህ ሀገር እንኳን መጥተን ብዙ ነገር መስራ ቤት ብዙ ሲያረጉን ስማይልስ ካረጉልና እንትንስ ካሉን በርታይዞስ ካሉን ድረስ እንችላለን ግን መልካም አርገውልን ፊታችን ቆረ ግን አይ ይቅርብኝ ማለት አይደል ከፍትፍቱ ፊቱ ነው የሚባለው ያባባል ማለት ልክ እንደዛ ነው ሁሉ እንቻለ አሁን ፊቱ ሲቀየረበት ግን በጣም አዘነ ይፈልገ ይሆናል በቃ ምን ይሻለኛል ሲል ከሀያ አመት በኋላ እግዚአብሔር እንደገና ወደ እሱ መጣ ምን አለው በቃ ውጣ ከእንግዲህማ ውጣ ሂድ በቃ አለው ከዛ ጠራና በቃ የአባታችሁ ፊት አለ እንደዚህ ያደረገኝ እንደዚህ ሁሉ አደረገኝ አላችሁ ግን የአባታችሁ ፊት አሁን ግን ተቀየረብኝ አልቻልኩ ሲላቸው በቃ ሂድ እንሂድ አብረን እንሄዳለን አሉ ሚስቶቹ አይደል ያኔ እንደዚህ ብሎ ምን አረከ እግዚአብሔር ሲናገረው መሄድ ጀመር መኮብኮበለል ይላል ሲኮበልል ከሄደ በኋላ ንብረቱን ይዞ ከሄደ በኋላ
ከሶስት ቀን በኋላ ላባ ሰማ። ሲሰማ ተነሳ፣ እሱም ተከተለው። አሳዶ ባዶ እጁን ያቀረው ነው እኮ፣ ሌላ አይደለም እኮ። ባዶ እጁን ንብረቱን እኔ ሚስቶች ሊወስድበት ይችላል፣ ምን ይታወቃል። ግን አትሊስት ንብረቱን በሙሉ ያስቀርበት ነበር። ልክ እንደነገ ደርስበት ሲል ዛሬ ምን አለ ጌታ በህልም መጣና ተጠንቀቅ አለው። ላባ እንዳትነካው አለ። ከዛ ምን አለ መጥቶ ምን አለ ሀሳቡን አሁን ቀየረ። እኔ እኮ ንብረትን ምን ልወስድብህ እኮ አይደለም፣ እኔ ልጆቼን ስሜ ምን አለበት ላይ አያችሁ በከበሮና በደስታ ብላ ይሸኛቸው ለዛ ብዬ ነበር። እኔ ግን ኃይል ነበረኝ ብዙ ብችል ነበር አለ። እግዚአብሔር ግን አስጠነቀቀ። ምን ላርጋል አያችሁ። ከሀያ ዓመት በፊት ወደዚህ ቦታ የመጣው ማን ልኮት ነው? እግዚአብሔር ልኮት አይደለም። እናቱ ነች የላከችው አይደል? ለዚህ ነው ብዙ መከራ ያየ። አሁን ግን እግዚአብሔር ስለላከው እግዚአብሔር ይጠነቀቅለት ጀመር። እግዚአብሔርን ብቻ ታምኖ ነው የሚወጣው። እያችሁ እግዚአብሔር ሲናገረ መውጣት መልካም ነው። ከሀያ ዓመት በፊት እኮ መከራው በስቶ ሊወጣ ይችል ነበር። እንኳን ታገሰ እግዚአብሔር እስኪናገረው። እግዚአብሔር እስኪናገረ መጠበቅ መልካም አይመስልም? ሀያ ዓመት ሙሉ ይሄ እግዚአብሔር ሊፈቅድ አይችልም። አድቫንቴጅ ሰዎች ሊወስዱብኝ አይሆንም እንል ይሆናል። እግዚአብሔር ካልተናገራችሁ አትንቀሳቀሱ ወገኖቼ። እዛው ሰዎች አድቫንቴጅ ይሰዱባችሁ፣ የማይሆን ቦታ ሁኑ፣ ተቀመጡ፣ ግድ የለም። እግዚአብሔር አንድ ቀን ምን ይላል? ውጡ ይላል። ወገኖቼ በህይወታችን የሚደርሰው መከራ ሁሉ ቀን አለ። ሀያ ዓመት ሊፈጅ ይችላል። እግዚአብሔር ግን በቃ የሚልበት ጊዜ አለ። ለዘላለም መከራ አናይ። የትም የከበደበት ስራ ቦታ ቢሆን ኑሯችሁ ቢሆን እግዚአብሔር ቀን አሉ። የእግዚአብሔር ቀን ሲደርስ በቃ ካለ ግን በቃ ከዛ እግዚአብሔር ያቆማል ሁሉ ነገር። የከበደባችሁ ነገር ይቆማል። ከዛ ላይ በድፍረት እናደርጋለን ብትሉ ሰዎች እንኳን እናንተን ሊቋቋሟቸው አይችልም። ላባው ጌታው ነው አይደል? ጌታው እኮ አልቻለም። አሁን ማን ሆነ ጌታ? ይሄ ሰውዬ ሆነ። ብዙ ነገር አርገብኝ፣ ዛሬ እግዚአብሔር ባይዝ ኖሮ አንተ ብዙ አስበ ነበር አለዋል። አሁን ግን እግዚአብሔር ከኔ ጋር ነው አለ። እያችሁ እግዚአብሔርን መጠበቅ እንዴት ትልቅ ነገር ነው። የእግዚአብሔር ጊዜ አለ። ብዙዎቻችን የምናልፍበት ነገር አለ አይደል? የእግዚአብሔር ጊዜ ይድረስ። የእግዚአብሔር ጊዜ ከደረሰ ወገኖቼ ከዛ ኋላ ማንም አይቋቋምም። በእኛ ላይ የሚነሳ ሰው እንኳን አይችልም። ግን የእግዚአብሔር ጊዜ እስኪደርስ ሰዎች ሊጠቀሙብን ይችላሉ፣ ብዙ ነገር ሊያደርጉን ይችላሉ። መታገስ ጥሩ ነው። በዛ ውስጥ ደግሞ ለምን እዛ ውስጥ እንደምናልፍ እንዳለፈ ታውቃላችሁ። እግዚአብሔር ሊሰራው ብሎ ነው። ሀያ ዓመት ሙሉ የመሰሪያ ጊዜያችን ነው። እንዳልኳችሁ እግዚአብሔር በመከራ ውስጥ ነው የሚሰራናል። በአንዳንድ አስቸጋሪ ነው የመሰሪያ ጊዜያችን ስለሆነ አድቫንቴጅ እንውሰድበት። እንደውም እግዚአብሔር ላይ ከማግረርም እግዚአብሔር ምንድን ልትሰራ የምትፈልገው በሉ። በኋላ ችግሩ ያልፋል። ማያልፍ የለም። ችግር ያልፋል። እስኪያልፍ ግን ያልፋል ነው አባባሉ። ያልፋል፣ ግን ደግሞ የተሻለ ነገር ይመጣል። ግን ሳትሰሩ ቢያልፍ ግን ምን ጥቅማል? ድሮ እዛ ዩኒቨርሲቲ በነበርኩኝ ጊዜ ይገርማችኋል፣ ገና ሁለተኛ ዓመት እንደሆንኩ ሜዲካል ስኩል፣ ያኔ ቤተክርስቲያን ዝግ ነች እና የነበርኩበት ቤተክርስቲያን ተዘግቷል። ስደት ዘመን ነው። ከዛ ምን አለች ቤተክርስቲያን፣ እንግዲህ አሁን በየቤት ነው ቤተክርስቲያን ያለው፣ ስለዚህ እዚህ ቤት ሄደ አገልግል፣ ሁለት ሶስት ቤተሰብ ይመጣሉ እና ሁሉም ሰው እንደዚህ ነው ብሎ አሳይን አደረጉኝ። ቅዳሜ ቅዳሜ ነው የማገለግለው። ቅዳሜ በቃ ስጸልይ ውልና ቃሉን አንብቤ ጸልይ እሄዳለሁ። ገና በጌታም አምስት ስድስት ዓመቴን ብዙም አላውቅም፣ ግን ጌታ ይሰጠኛል። ከዛ ወደ ሲክስ ኦክሎክ ሄድና ጸልይና ከዛ እግዚአብሔርን ቃል አካፍላቸዋለሁ። ኦልሞስት እስከ ሚድናይት እዛ ቤት ቆዩ። ሚድናይት መውጣው ለምዶ ሰዓት እላፊ አለ ትረስታችሁ ሊሆን ይችላል። በደርግ ጊዜ ሚድናይት ነው። እዛ ልክ ሰዓት ደርስ ወደ ኢለቨን ሰርቲ ምናምን ሮጄ ነው ጥቁር አንበሳ ሄዱ። እስከዛ ድረስ ግን እግዚአብሔር ሲናገራቸዋል። ግን የማገለግላቸው ሰዎች ይገርማቸዋል። የሚገርም ቤተሰብ ነው እግዚአብሔር ላከኝ። በኋላ ነው ያወቅኩት ታሪካቸው። ሳያቸው ምስኪኖች ናቸው። በድብም ጠና ያሉም አሉ፣ እንትንም አሉ። ግን ምስኪኖች እንዲህ ምንድን ነው ለምን እግዚአብሔር ጊዜ ላከኛል? ገርማቸዋል። ታሪኩን በኋላ ነው የማውቀው። ግን ሁሌ ነግራቸው ነበር መከራ ውስጥ ነን እንደዚህ ሲሉኝ፣ እግዚአብሔር የመሳሪያ ጊዜያችሁ ነው ባካችሁ ተጠቀሙበት ይላቸዋል።
የቤቱ የነበረችው ቤተሰቡ ትልቋ ልጃቸው ገና በጌታ ሳትሆን እጮኛ ነበራት። ከእጮኛዋ ጋር አብሮ ለመጋባት እያሰቡ ሳሉ አብሮ ይሰሩ ነበር አንድ መስሪያ ቤት። ጌታን አገኘች በሷ። ከዛ ሌላ እህቷም እንደዚሁ ስርዓት ነበረባት። ከዛ ተፈታ። በቃ ቤተሰቡ ጌታን አገኘ። ወላጅ ብቻ ጌታን አላገኘ፣ ልጆቹ ግን አግኝተዋል። ያ እጮኛዋ ታዲያ አይ ጌታንማ እንዴት መከተላት ሺ ምላት እንዲህ ምን ማለት ነው? መጋባት አትፈልጊም ስለ እኔ ቃል ኪዳን ገብተናል፣ እጮኛሞች ሆነናል፣ እንጋባለን፣ ግን ጌታን አግኝቻለሁ። ደግሞ እንዳሁኑ ጊዜ አይደለም፣ እዛ ያኔ ጊዜ ጴንጤ በጣም የሚጠላበት ጊዜ ነው። እና አንዳንድ የመስሪያ ቤት ግብዣ ይጋበዛሉ፣ ይሄዳሉ። እሷ ምግብ ሲቀርብ ስታመዘግን በጣም ይበሳጫል። አዋረደችኝ ይላል። መጨረሻ በቃ በጣም ይቃጣል ሲሉ መጨረሻ ምረጭ ከኔና ከጌታ ናት። እንዴት ሰውና እግዚአብሔርን ታወዳድራል? እንደዚህ አይነት አታምጣብኝ፣ ካልመረት እንደዚህ ነገር አታምጣብኝ። እኔ አንዱን ልንገር፣ እኔ ከእግዚአብሔር የሚበልጥብኝ ምንም ነገር የለም፣ ግን ሰውና እግዚአብሔር አይወዳደርም አለችው። አንድ ቀን ማታ እንደዚህ ብሎ ድሮፕ አርጓት ሄደ። ቤቷ መሽቶ ይሄ ቤቱ ይሄድና ራሱን ይገላል። ሰውየው ራሱን ሲገድል ጉድ ተባለ። እሷማ አዘነች በጣም። ከዛ ምን እንደተባለ ተባላች፣ ጴንጤዋ በእሷ ምክንያት ደግሞ እነሱን ብሎ እግዚአብሔር ይሰውሃል ይባል። ሰውን የሚገድል ሃይማኖት ነው ያላቸው። ሄደች እዛ ለቅሶ ለመድረስ። ተነስተው ሰውየው በጥፊ በርግጫ፣ የሰውየው አባት ተናዱ። ኧረ እባካችሁ ተብሎ ይዘዋት ሄዱ። ልጅ ልጅ እሷም እኮ አባት እናት አላት፣ ዝም እንዴት ትላላችሁ? በቃ በሀዘን ውስጥ መስሪያ ቤት መስራት አልቻለችም። ሰው ሁሉ ተነሳባት፣ በቃ ቆመች። እሷ ነበረች ደህና ስራ ያላት። ከዛ በቃ ቤት ተቀመጠች። ከዛ የታናናሾቿም 12ኛ እየጨረሱ አልሆነላቸውም፣ እዛው ቤት ተቀመጡ። አሁን አባት ነው የሚሰሩት፣ ያው ደህና ቢዝነስ ነበራቸው። ግን በቃ በጣም ተናደሩ እነሱ። ቤተሰብ ሁሉ ጠላቸው፣ ዘመድ ሁሉ ጠላ። ትዝ ይለኛል አንዳንድ ቀን ምግብ አይበሉም ይከለከላሉ ቤት ውስጥ። ያ ሁሉ ወደ 10 ልጆች ይሆናሉ፣ ወንዶችም ሴቶችም። እነሱን አገልግል ተብዬ ተልኬያለሁ። እኔ አላውቅም ሁሉ ታሪክ። እግዚአብሔር ምክንያት ነበረው፣ ግን የሚገባኝ ነገር ነበር። ይህን ሁሉ ችግር በኋላ ነው የነገሩኝ፣ ሳይነግሩኝ ግን ችግር ላይ እንዳሉት ይገባኛል። ወገኖቼ ይላቸዋል ሁሌ ስለቸገራቸው፣ እግዚአብሔር የመሰሪያ ጊዜያችሁ ነው። ይህ ሁሉ የሚያልፍበት ዘመን ይመጣል፣ ታያላችሁ። እግዚአብሔር ብዙ ነገር ያደርግላቸዋል፣ ግን ይሄን ጊዜ ዌስት አታርጉት ፕሊዝ እላቸው ነበር። በማንጎርጎር አታሳልፉ፣ ዛሬ የምትሰሩበት መሰሪያ ጊዜ ስለሆነ። ምክንያቱም ለምን የሚቃላችሁ፣ እግዚአብሔር ለእነሱ የሚሰጠኝ ቃል የተለየ ቃል ነው የሚሰጠኝ ነበር፣ ለእነሱ እንደሆነ በማውቀው እግዚአብሔር ሊሰራቸው ነው። አንድ 4 ዓመት አገለገልኳቸው። ከዛ በኋላ ይገርማቸዋል፣ አንድ በአንድ እሷም ደህና ቦታ ስራ አገኘች። እነሱም ሌሎቹም ስራ አገኙ። አንዳንዶቹ ለእንትን ወደ ክፍለ ሀገር የሚወስድ ነው ስራቸው። እዛ ሲሄዱ ሄዶ ይመሰክሩ ጀመርኩ። ስንቶች ወደ ጌታ ይመጡ ጀመር። አንዷ ማለት እዛ በቃ ብዙዎች ገጠርን አገልግላ ቤተክርስቲያን ጠርታ ተጠምቆ ቤተክርስቲያን ተመሰረተ። ምክንያቱም ያን ይጠቀሙ ነበር ብዙ ነገር እና እየመጡ ይነግሩኛል። እኔ አሁን አገልግሎት አቁሜያለሁ፣ ጨርሻለሁ። ኦልሞስት ግራጁዌት ላደርግ ስልማ እግዚአብሔር ይህን ሰራ ይሉኝ ነበር። ከዚችም ያው እንዳልኳችሁ ትዳሩ ምኑ ፈርሷል ነበር። ሌላ ትልቅ የትልቅ ድርጅት ኃላፊ የሆነ ሰው አገባች። ከዛ ውጭ ሄደች። አሁንማ ልጆቹ አድገው አሁን ኮሌጅ 3ኛ ልጇ ኮሌጅ እየተማረች ነው። ሌሎቹማ ጨርሰዋል። እግዚአብሔር ባርኳቸዋል። እና ምንድነው ያቺ ጊዜ አለፈች፣ ታርፋለች። ጊዜው ግን ተጠቀሙ፣ እንዳልኳችሁ ተጠቀሙ። አሁን ጥሩ ክርስቲያኖች ነው ሁሉም አገልጋይ። ከዛ ውስጥ የሆነች አንድ ትታለች ፉልታይም አገልጋይ፣ ሌሎቹ በሌላ ስራ ነው፣ ግን ጥሩ ህይወት አላቸው። እና ምንድን ነው የምላችሁ፣ ዘመኑ የመከራ ዘመን ያልፋል፣ ግን የመሰሪያችን ጊዜ እንጠቀምበት። ያችሁ የመሰሪያው ጊዜ ነበር ያዕቆብ እንጂ ያልፋል፣ የማያልፍ መከራ የለም። ያ ቀን ደረሰ፣ ውጣ አለው ጌታ። የእግዚአብሔር ጊዜ ከደረሰ ወገኖቼ፣ ውጣ ሲባል ወዲያው ነው የወጣው እኮ። ከአመት በኋላ አይደለም፣ ከወር ከሁለት ወር አይደለም። እግዚአብሔር ጊዜ ካልደረሰ ግን ኖዌ ብትለፉ ብትለፉ ትዝ ይላችኋል። ዮሴፍ እስር ቤት
ተቀምጦ ተቀምጦ ከተቀምጦ 11 አመት ከተቀመጠ በኋላ እግዚአብሔር ግዜ ሳይደርስ ለመውጣት አሰብ ሞከረ አይደል? ባክን ብሎ አንተ ከዚህ ስትወጣ አደረህ አስበኝ አለው አይደል? ጠጃ ሳላፊው ባክን ምን አለ? እንዳለ ያህልሙ ደረሰ። ጠጃ ሳላፊው ረሳው ነው የሚለው። ሁለት አመት አለ። ለምን የእግዚአብሔር ተደረሰ? በእናንተ ቴክኒክ ነገሮች አይሆንም። ዮሴፍ መስሎት ነበር ህልም ስለተረጎመላቸው ንጹህ ስለሆነ ስለሚያውቁት መልካም ስለሆነላቸው የሚያስወጣው መስሎታል። ረሳ። የእግዚአብሔር ጊዜ ካልደረሰ ወገኖች ይዘጋባቸዋል ሁሉ ነገር። የእግዚአብሔር ጊዜ ሲደርስ ግን ህልም ሲያይ ግን ንጉሱ ማን የሚፈታለች ሲል ትሳ ነው ይላል እግዚአብሔር። ሁለት ዓመት ብሎ ዮሴፍ የሚባል እኮ አለ ህልም ተርጓሚ ትዛ ነው። ከዛ ምን ይላል እግዚአብሔር? አስቸኮሉት ይላል እግዚአብሔር ቃል። ውጣ እንደ ቆ ቀስ በሉ እኔ ትንሽ ኖ ውጣ፣ ፀጉሩን ላሽተው ታጥ ቀይሮ ንጉሱ ቤት ግባ። የእግዚአብሔር ጊዜ ሲደርስ አያችሁ፣ ወጣ፣ ቤተ መንግስት ገባ፣ በቃ አለቀ። የእግዚአብሔር ጊዜ አለ። ችግሩ በእግዚአብሔር ጊዜ እስኪደርስ ግን በትዕግስት መጠበቃል። መከራ ሊሆን ይችላል፣ ላይመቸን ይችላል፣ ብዙ ነገር ላይመች ይችላል። እንታገስ ግን እግዚአብሔር ጊዜ ግን ሲደርስ ሁሉ ነገር ይቆማል። እሺ፣ አሁን ደግሞ የመጨረሻው ክፍል ያዕቆብን እኔ ዘፍጥረት ምዕራፍ 32 ሁላችን የምናውቀው ክፍል ነው። ከቁጥር 22 ጀምሮ በጌታ ስም አነባዋለሁ። በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽልዳ ነካው። ያዕቆብም የጭኑ ሽልዳ ሲታገለው ደነዘዘ፣ እንዲህም አለው፣ ሊነጋ ቀላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዚያም ቦታ ስም ጵኔል ብሎ ጠራው። ጵኔልም ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር ይላል። እዚህ ቦታ እንግዲህ ታውቃላችሁ፣ ከዛ ወጣ። እንደውም ሀብቱ ብዙ ነው። ከዛ በኋላ ወንድሙን ሊገናኝ ኤሳውን ሊገናኝ ሆነ። ምክንያቱም ወደዛ ተመለሳለ። እንደ ነገ ሊገናኝ ደረሰ። ከመገናኙ በፊት እግዚአብሔር ባርኮታል። እንዳያችሁት እግዚአብሔር ደግሞ እንደገና ሁለተኛ ተናገረው፣ እኔ ከአንተ ጋር ነኝ አለው። ከዛ ወንድሜ አሁን ቢገለኝ ይሳል፣ ከአንተ ጋር ነኝ አለው። እግዚአብሔር ተናግሮታል እኮ ቢገለኝ ይሳል፣ እውነትም እግዚአብሔር ከኔ ጋር ነው። ደግሞ ባርካለሁ ብለኝ አለ አልነበር ይላል። መጀመር ከዚህ በፊት ያለው ምራበት እግዚአብሔር አዎ ባርካለሁ ይለዋል። ምን አለ? እንደውም ከዚህም ወን ሲሻገር አንድ ዱላ ብዬ ነበር የተሻገርኩት፣ አሁን ግን ሁለት ሰራዊት አድርገኛል። እግዚአብሔር እባክህ ጠብቀኝ፣ እግዚአብሔር ከአንተ ጋር ነኝ አለ። እንደዚህ ብሎ ምን ያደርጋል? ኤሳው ነገን ይመጣ ሲለው ፈራ እና ምን አደረገ? ብዙ በረከት ይህ ከብቶች ምኖች ገጸ በረከት አድርጎ ላከለት ለኤሳው። ኤሳው አየና ዝም አለ። ከዛ ሲመጡ ባሪያዎቹ ምን አላችሁ? ምንም አላለ። አሁንም ፈራ። እሱ የመሰለው ጌታ ይባርክ፣ በቃ አንተን ላገኘ ነው፣ ናፍቆሃል እንዲባል ዝም ነው ያለዋል። ምን ይሻለኛል አለ። አሁንም እንደገና ይልካል፣ አልሆነም። አሁን በጣም ፈራ፣ ጨነቁ። ምክንያቱም ወንድሙ እንደሚገላ ያውቃል። በአንድ ወገን እግዚአብሔር ከአንተ ጋር ነው። እግዚአብሔር ያው ስንት ነገር አሳይቶታል አይደል? እግዚአብሔርን አይቷል፣ ከላባ እንዳዳነ አይቷል አይደል? ስቲል ያንንም እያወቅ እግዚአብሔር ትያድነኛለህ ይላል። ግን አደሴ እንዲህ ምን አለበት ይህንንስ ባደርግ። ያችሁ በእግዚአብሔር ሙሉ በሙሉ አይታመንም። ብዙ ጊዜ ይሄ ነው ችግራችን። እግዚአብሔር ያረጋል እታመንሃለን። ቤታችን በሩን እንከፍታለን፣ ምንም እንጋፈጣለን፣ ከጌታ ጋር እንላለን። ከዛ የኋላ በር ግን እናዘጋጃለን። ሁሌ ይሄ እኮ ባይሰራ ድንገት ማምለጫ እናዘጋጅ። ድንገት እኮ እግዚአብሔር ረዳለ ብሎ አይሆንልኝ እንደ ማምለጫ ማዘጋጀት አለብኝ። የኋላ በር ለማንኛውም ይኑር እንላለን። የራሳችን ቴክኒክ ይኖራታል። ድንገት እግዚአብሔር እኮ ብሎ
አይሰራ ወንድም እንዴት ነው ሲል ሃሌሉያ እግዚአብሔር ላለን ግን ውስጣችን ሃይ ባይሰራ ደግሞ እስቲ ትኪ ነገር ሁሉ እግዚአብሔርን ፈጽሙ በሙሉ አንተማመነው እምነቱ ከሌለ ብቻኑን እምነቱ የለኝም እንበል እግዚአብሔር እምነት ይሰጣናል ግን እምነቱ እግዚአብሔር ከሰጠኝ መጣ ያምን ያስፈልገናል እግዚአብሔር ያረጋላለን እንደዛ እንደማረግ እስቲ ቢልክ አልመለስ አሁን ጭንቅ ሲለው ምን አረግ ያለውን ንብረቱን 20 አመት የለፋበትን ንብረቱን ሚስቶቹ ልጆቹ ሁሉ አሻቀቸው እና ምን ጠየቀ ይገርም ነው ካልባረከኝ አለቀ ዴ ይሄ ጥያቄ በጣም ይገርም ነው እንዴት አልባረ ከዚህ ሰው ይበለጥ የተባረከ ሰው አለ እንዴ ባክ ባርከኝ ይላል ግን አልተባረኩም እኮ ነው የሚለው እንዴ ሁለት ሰራዊት ንብረት አለኝ ይላል የሚበላ የሚጠጣ ጌታው ብቻ ከሰጠኝ አንድ አስረኛው ሰጣለሁ ያለው እግዚአብሔር አትረፈው ሰጥቶት አሁን መልሶ አልተባረኩም ባክን ባርከኝ ይላል ካልባረከኝ አለቀ ለምን እንደሆነ ታውቃላችሁ እውነተኛ በረከት ከሰማይ የሚመጣ እውነተኛው በረከት እግዚአብሔር የሚሰጠን እውነተኛው በረከት መንፈሳዊ ነው መንፈሳዊው ነገር ብንረዳ ይሄን የምድሩ ነገር ቦታ ማንሰጠው አየው ከሃያ አመት በኋላ ይሄ ከንቱ ነው ሲያገኘው ነው ለካ ሲያገኘው ይሄ ከንቱ ነው ሰማዩ በረከት ከሌለ ለካ ይሄ ከንቱ ነው አለ ምንድን ነው በቃ እኔ አልተባረኩም የሁሉ ንብረት እኔ አልተባረኩም እግዚአብሔር ሲባርክ ነው እንጂ የኛ ብልጠት ይተማዋል እስቲ ከዚህ ጋር አንድ እግዚአብሔርን ሰው ብናይ ደስ ይለኛል በጣም ስለሚጠቀም ዘፍጥረት ምዕራፍ 13 ሁላችንም እናቀው ክፍል ነው አብርሃምና ትዚላቸዋል አብርሃም ሲወጣ ውጣ ሲለው ተከትሎት ማን ወጣ ከሱ ጋር ሎጥ ወጣ ጎታ ምን እንደሆነ ታያላችሁ ዘፍጥረት ምዕራፍ 13 ከቁጥር 5 ጀምሮ ላንብቡ ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው በአንድነትም ይቀመጡ ዘንድ ምድር አልበቃቸው የነበራቸው እጅግ ነበረና በአንድነት ሊቀመጡ አልቻሉ የአብርሃምና የሎጥ መንጎች በሚጠብቁት መካከለም ጠብ ሆነ በዚያም ዘመን ከናውያንና ፈሪዛውያን በዚያች ምድር ተቀምጠው ነበር አብርሃምም ሎጥን አለው እኛ ወንድማማች ነንና በእኔና በአንተ በረኞቼና በረኞች መካከል ጠብ እንዳይሆን እለምንሃለሁ ምድር ሁሉ በፊት ለምን ከኔ ትለይ ዘንድ እለምንሃለሁ አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ አንተ ቀኙን ብትወስድ እኔ ወደ ግራ እሄዳለሁ ሎጥም አይኑን አነሳ በዮርዳኖስ ዙሪያ ያለውን አገር ሁሉ ውሃ ያሞላበት መሆኑን አየ እግዚአብሔር ሰዶምንና ገሞራን ከማጥፋቱ አስቀድሞ እስከ ዞአር ድረስ እንደ እግዚአብሔር ገነት በግብጽ ምድር አምሳል ነበር ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ ሎጥም ወደ ምስራቅ ተጓዘ አንዱም ከሌላው እርስ በርሳቸው ተለያዩ አብርሃምም በከነአን ምድር ተቀመጠ ሎጥም በአገሩ ሜዳ ባሉት ከተሞች ተቀመጠ እስከ ሰዶም ድረስ ድንኳኑን አዛዋወረ የሰዶም ሰዎች ግን ክፎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ይላል አገርማችሁ እኔ አብርሃም ይገርመኝ እግዚአብሔር ውጣ ያለው እሱ ነው ባርካለው የተባለው እሱ አይደል አሁን የሁለቱም ሲባረኩ ባሮቻቸው ሲጣሉ አይቶ ምድር አልበቃቸው ሲል ምን እንደያለ እኔና አንተ መሃል ጠብ ከመሆን አለ ኡፍ ጥሩ ነው እንደዚህ ማለት እኔ በቃ እግዚአብሔር እኔ ያለ ተናገረኝ እኔ እዚህ አርፋለሁ አንተ የፈለክበት ቦታ ማለት ይችላል ደናው መርጡ እግዚአብሔር እኮ እኔን አንተን አልተላገረ ማለት ይችላል አላለ ምን እንደያለ የፈለከው መርጦ ውሰድ ግራክ ወንኮስድ ቀኙ ወስዳለሁ ቀኙ ኮስድ ለሚሆነው ውሰድ ከፈለክ ምድረ በዳው ነው ይወስዳል ግዴለ ሁሉ ግዴለ ከጠቡ ወንድማማችነቱ ይበልጥብኛል ሎጥ ዞር ሁሉ ሲያይ ዮርዳኖስ የሚያልፍበት ለም ይሆነ ሜዳ ያለ በጣም ለምኖ ሲያው እንደውም እንደ ኤደን ገነት መስራለች አለ ይላልኩ ያረ እንደ ኤደን ገነት እንደ ሰማዩ ገነት የምትመስል አገር ነች ድል አለ በቃ ነው ወደዚህ ነው የሚሄዱ ከብቶቼ ማዚ ሄዱ እንደውም ይበለጠ በረከት ይበዛል የሚበሉት አለ የሚጠጡት አለ እኔም ደስ ያባረ ቦታ እኖራለሁ ቤት ብሰራበት ደስ ይያለ ይኖራለሁ ወደሚልበት ቦታ ሄደ አብርሃም እኔ ምናልባት የተተወለት ከነአንስ ምድረ በዳ እኮ ሊሆን ይችላል ከብቶቹ ሊያልቁ ይችላሉ እኮ ባዶ ኮን አይደል ዝናብ የማይዘንብበት ኮን ይለቅ ለእኔ
ወንድማማችነቱ ነው የሚበቀኝ ምሻለው አብሎ ማረጥ ሎት ግን ምን ለሚሆነው ቦታ ማረጥ አያችሁ ከዛ በኋላ የሆነውን ታያላችሁ የሎጥን ምን እንዳናያችሁ ሎጥ መጀመሪያ ሲያርፍ እንዴት ተራፈ ታውቃላችሁ ከሩቅ ነው ሩቅ ነች ያለችው እዚ ገነት የሆነው ቦታ አረፈ ሲያት እንዴ ሲያሰደም እኮ ቢዝነሱ የደራሳ ነው ሳይከሩቅ ነው ቁሚያው ዞር ሲል ይላል አያችሁ እዚህ ቁጥር 13 እስከ ሰዶም ድረስ ድንካኑን አዛወር ድንካኑን እየነቅልና ጠጋ ይላል ወደ ሰዶም አሁን እዚያ እንዴዛ ሰው እኮ ተስማምቶ ከተማ ነው ሰዶም ታያላችሁ ቢዝነሱ እዛ ነው ያለው ጥሩ ነው የሚደሩ ዘን እንዴ ያነሳ ደግሞ ጠጋ ይላል እንዴት ደስ እንዴ ወደዛ መግባት ይልና መጨረሻ ላይ ሰዶም ውስጥ ገባ ትዜላችሁ መላእክቶቹ ሲመጡ በሰዶም በር ጥሩ ላይ ያገኙት እኮ ሩቅ ነበር እኮ ዞር ሲል እንዴ እዛ ነው እኮ ጥሩ ኑሮ ያለው ቢዝነሱ ያለው እዛ ነው መሻሻል የሚቻለው ተመሬ ደህና ቦታ የምደርሰው እዛ ነው ሁሉ እኮ ያለው እዛ ነው ኢትዮጵያ ትዝ ይላቸዋል አይ ገጠር እኮ የት አለ አዲስ አበባ እንግባ ብለው ሰዎች ይገባሉ አይደል እንደዚሁ ደግሞ እዚህ እንዴ ደህና ኑሮ የምኖርበት የትኛው ከተማ የትኛው ስቴት ነው እዚህ እኮ ርካሽ ነው ኑሮ ደግሞ መማርና መሻሻል ይቻላል ልጆች ማሳደግ ይቻላል ደህና ቦታ መድረስ ይቻላል ብና እንደት ነው ካረጉት እዛ ቤት እኮ ብንገዛ ይሄ ትልቅ ቤት ምን የመሰለ ቤት እንደሆነ እንችላለን በሚል ነው እኮ ያረጉት የሎጥ እኮ ያውን ፈርድበታል እንጂ ዛሬ እኔና እናንተ ምናረገው ውሳኔ ነው ሲል ምን ያረጋል ሲል አይቺ ማል በቃ የተሻለን ነው ጠጋ ሲል አሁን እኮ አልጎደለም እዚህ ሲያው ግን እዚ እኮ ቱ ቤድሩም ነው ያለኝ እስቲ ደግሞ ይላል ሃውስ ገዛለሁ ይላል ታውን ሃውስ አይ ፋሚሊ ሃውስ በርካሽ ደግሞ እዛ አለኩ እንዴ እዛ ደግሞ ጥሩ ቢዝነስ አለ ብሰራ እኮ ነግቼ ደግሞ እንዴ ስንት ነገር አደርጋለሁ ምን የመሰለ መኪና ከተማ ውስጥ ገባ ሁሉ የደራበት አይገርማችሁ አብርሃም ግን እዛው ገጠር ውስጥ ቁጭ ብሎ እግዚአብሔርን እየጠበቀ ይኖራል ከዛ ታሪኩን ይዩት እስቲ እኔ አሁን ጊዜ ስለሌለ አናየው ምን እንደሆነ ታውቃላችሁ በመጀመሪያ ሎጥ እስከነ ሚስቱ እስከነ ንብረቱ መጥቶ የጎመላር ንጉስ መጥቶ ንጉሱን ሁሉ አባሮት ሎጥን መርኮኛ አርጎ ወሰደ አብርሃም ሰማ እንዴ አጎትህ መርኮኛ ሆናል ንብረቱ ሁሉ ተወስዷል እንዴ 300 ሰዎች ይዞ እንዴ ማለት እኔ እኛ ብነው ምንድን እንዴ ድሮም እሱ መርጦ የገባበት ነው ምን አለ ደግሞ ይችል ዋጋ አረ ማለት ይቻላል ኖኖ አለ ይች ዋጋ ሄዶ ተዋግቶ አሸንፎ ሎጥን ምኑን ሁሉ አስመለሰለት አሁን የሰዶም ንጉስ ይህን ሲያይ የአብርሃም ሁሉ ያደረገልን ተማርከን የነበረ ያወጣልን በላ አብርሃም የወረስ ያገኘውን ከብት ሁሉ ውሰድ በቃ ስጦታ ሰጣለ ሲል ኖ ይላል አይዩት አንብቡት ምን ይላል አብርሃም አሁንስ ነገ የሰዶም ንጉስ ባለጠጋ አደረገው ተብሎ እንዲወራልህ ነው ኖ ዌ እግዚአብሔር ነው እኔን የሚባርከኝ እንትን አልፈልግም ስላረከው ነገር ኖ ይህ የሚገባኝ ወንድሜን አድኛለሁ በቃ ብሎ ተመለሰ እግዚአብሔር እየባረከው ባለበት በሰው የማይታመን ሰው ነው አብርሃም እግዚአብሔርን ብቻ ታመነ ከዛ በኋላ ደግሞ መላእክቶች መጡ ሊጎበኙት ሰዶም አይደል አስተናገዳቸው ለውጥ መቼስ የእግዚአብሔር ሰው ስለሆነ ከዛ የከተማ ውስጥ ሽማግሌ ሳይቀር ሁሉ መጣውጣ እንድፈራቸው እስኪሉ ድረስ አይደል ከዛ አይሆንም አላረግም ሲላቸው ምንድነው አንተ አፍተር ኦል እንግዳ ነህ እዚህ የዚህ ሀገር ሰው አይደለም ፎረነር ነህ አንተ ምንድነው ደግሞ አሉት እኮ እንደዛ ያሉት አቃለሉት እግዚአብሔር ነው ያንን ጠቀው ያ ብቻ አይደለም ሰዶም ልጠፋ ስትል ስለሱ የጸለየለት አብርሃም ነው እንዴት ነው የወጣው ምን ያሁሉ ንብረት አፍርቶ አንድ ነገር ሳይዝ ባዶ እጁ ነው የወጣው ማንኪያ ሹካ እንኳን ሳይዝ ነው የወጣው ባዶ እጁ ሚስቱን እንደውም አቶ የጫውል ተሆነ ቀረችበት ይሄ ሁሉ የመጣው ለምንድነው ሰዶምን ኤደን ገነት የምትመስለዋል ለሙን ቦታ ተፈጠረ ምርጫችን ለሙ ቦታ ነው እግዚአብሔር እግዚአብሔር ስትመርጡ በብዙ ሰዎች ምስኪኖች ትመስላላችሁ ይህ ሰውዬ መሻሻል ሲችል ደህና ኖሩ ሲችል መኖር ሲችል ለምን እንደዚህ ይኖራል ብዙ ሰዎች እንደዚህ አይሏቸዋል ምንድን ለምን
እግዚአብሔር መርጣችሁ ማረጋችሁ አያውቱ እኔ ይገርማችኋል የሆነ ታሪክ ለትምርታችሁ እንዲሆን እንመነግራችሁ ከሆነ ተወሰነ አመት በፊት ቆይቷል እናልባት 15 አመት እንደዚህ በፊት የሆነ ቦታ ለክሶ ነበርና የሆነ ስቴት ሩቅ ነርተን ሄድን ከክርስቲያኖች ጋር ጧት ተነስተን ለሊት ነው የገባን ሩቅ ነው ሌላ ስቴት ብዙ ስቴት አለ ቀርተ እና በቃ እዛ ለክሶ ቤት ስለሆነ በቃ እዛንም እንውለው እዛንም እናድረው ሶስት ቀንና ብዙ የድሮ ክርስቲያኖች አገኘን ከየስቴቱ አንዳንዶቹ የዛሬ ስንት አመት ማውቃቸው ናቸው እንዳጋጣሚ ይሄን ያገናኘን አይቻቸው አላውቅም ከኢትዮጵያ ከወጣሁኝ እኔ ቆይቻለሁ እነሱም ወጣ አሁን በየቦታው ሄደው ተመረው ትልቅ ቦታ ደርሷል በየፊልዱ ሐኪሞቹም ሐኪሞች ናቸው ኮምፒውተርም በኮምፒውተር ማስተርስ ምናምን ተምረዋል በየቤተ ክርስቲያኑ ባሉበት ቦታ ሽማግሌዎች እንደዚህ ነው የሚያገለግሉ ናቸው የተከበሩ እና በጣም ደስ አለኝ አብረን አሳለፍ እና ግንም እንደሆነ ታውቃላችሁ ጧት ጧት ተነስተን አብረን ሰምናል ተነስተን እኔ ባይብላን ቤስ ጸልይ ይነሱና በቃ ባይብላችሁን ያነቡና ከዛ እንደ ጽሞና ጊዜ ሰው ሲሞት ሲል እስቲ ሳይለንስ ጊዜ እንውሰድ ብሎ አንድ ሁለት ደቂቃ እንደሚያዛናል በዚህ ብሎ ትንሽ ቆይቶ ይሄዳሉ በቃ ጸሎቴ ጧት ጧት ተነሱ ደነገጥኩኝ ምክንያቱም ድሮ አውቃቸዋለሁ እነዚህ አንዳንዶቹ ስለ ጌታ ሆነው ብለው ተሰደው እስር ቤት የነበሩ ናቸው አብረን ምንስን ጸልይ የምናደርበት ዘመን ነበር ድሮ ዛሬ 5 ደቂቃ መጸለያችሁ በሁሉ ነገር ቋግኝታል በመድር የሚገኘው ሁሉ አግኝተውታል ያ ብቻ አይደለም በቤተ ክርስቲያን ውስጥም የተከበሩ ሰዎች ናቸው ግን የጸሎት ነገራችሁ ሙትቲ መንፈሳዊ ነገራችሁ እዛ ወደ 3 ቀን ተቀመጥን እግዚአብሔርን ቃል የሚያካፍል ሰው ሁሉ ጠፋ አንዳንድ አገልጋዮችም ነበሩ የሚያካፍሉ ሲባሉ ፈሩ እነሱ ጉራሳቸው ምን ያህል ኑሯቸው ምን ያህል በኑሮ አድገዋል ግን መንፈሳዊ ነገራችሁ ምን ያህል እንደተበላ ነው ያየሁት በጣም ነው ያዘንኩት ወገኖች በጣም አዘንኩኝ በአንድ ወገን ደግሞ እግዚአብሔርን አመሰግንኩኝ ያቱ አንዳንዶቹ ና እኛ እዚህ ስቴት አለን ባክን ጥሩ ኑሮ መኖር ትችላለህ ይሉኝ ነበር ከጥቂት አመታት በፊት ይሁን ለምንኖር እኔ አንዳንዶቹ የሚኖሩትን ኑሮ ብትነግራችሁ ይገርማችኋል ቤታቸው ዛፍ እንትን ፈረስ የሚያጋልብ ቤት ያለ ነው ግቢው ቤቱ ኑሯቸው በጣም ትልቅ ነው እና ና እባክህ ፕራክቲስ ፕራይቬት ፕራክቲስ እዚህ አለ ጀምር ስለሚወዱኝ ጠየቁኛል እምቢ ስላቸው ከኔ በኋላ የመጡት ወሄደው ተሻሽለዋል እኔ እንግዲህ በስንት ኖር ነጋሽ በሩ እኛ ቤት ሲመጡ ነግሬያቸዋለሁ 20 ዓመት አፓርትመንት ኖሬ አሁን ትንሽ ታውን ሀውስ ነው የገዛሁት ያውም ይሄም የገዛሁት ታውን ሀውስ ትልቅ ሆኖብኛል ምንድን ነው ጌታ ወይ ለምንድን ነው ትልቅ የግራ ገብቶኛል ለምንድን ነው መልሃችሁ መንፈሳዊ ነገር ግን ከእግዚአብሔር ጋር ያለኝ ነገር አለመበላሸት ትልቁ ደስ የሚለኝ ለጥቅሜ ብዬ ብሄድ ኖሮ ስንት ቦታ ብሄድ ዛሬ ባዶ ሆነ አያችሁ በጣም ይሄ ኢምፖርታንት ሌላ እንድናየው በዚህ ቦታ እንፈልገው አብርሃም ወንድምነትን ይበልጣል ከምን ከጥቅም በክርስትናችሁ ወንድምነትና እህትነት የበለጠ ይህን ፕሊስ በጣም እናስብ ብዙ ጊዜ ሰዎች እንጣላለን ከክርስቲያኖች ጋር በአንዳንድ ጉዳይ እኔ አሁንም የራሴን ኤግዛምፕል ነው የምነግራችሁ ለትምህርት እንዲሆናችሁ ከጥቂት ዓመት ወዲህ አንድ ሌላ ሀገር ያለ አንድ ወንድም አለ ድሮ ማውቅ ከዛ ጻፈልኝ እባክህን እኔ አሁን እንደዚህ ሆኜ ሚስት ላገባ ነው በጣም ቸግሮኛል እና ባክ ገንዘብ ላክልኝ ይኸው ሰራለሁ ጥሩ ገንዘብ አገኛለሁ በጥቂት ወራት ውስጥ ከፍላለሁ ስንት አንድ $4000 አለ እንግዲህ ወንድሜ ነው ምን ይሻላል አልኩኝ እና እንደዚህ ካለ ደግሞ ይሰጠኛል አልኩ ስለማውቀው ድሮ ማውቀው ወንድም ነው ላኩለት አገባ ሁሉም አለቀ አሁን ጸጥ ተባልኩኝ ወራት አለፉ አመት ሆነ አንድ አመት ሁለት አመት እንዲያንዳንድ ቀን እንዳነሳበትልና እንዴት ነው አሁን የሚቸግራት አው ትንሽ እንትን አለኝ ነው 4 አመት አለ ከሰዲ ማልክ አይደለም ከዛ ወንድሙ ደግሞ እዚህ አካያልና እኔ ደግሞ ከ4 አመት በኋላ ቸገረኝ የሆነ ነገርና ከዛ ወንድም እስቲ 1-2000 ብር አበድረኝ ሰጣለሁ አልኩት እና ተበድረው ነበር
እና ከዛ አላ ስላለው ሰጠኝ። ከዛ አላ ያው እንዳልኳችሁ ቅርብ ነን። ያ ወንድም ለጠይቅ ብሎ ከዛ ካለበት ሀገር እዚያ መጣ። አብረን አሳለፍንና ያንን ነገር ከፍለሃሉ ካልክኝ ስንት ጊዜ አለፈ? እኔ አሁን ደግሞ የቸገረኝ ጊዜ ነው ገና ሳላጋፊት እና ምንድን ነው ይሄ ነገር? ግድ የለም ትንሽ ደግሞ ታገሰኛል። እንዲ እስከ መቼ በል እንደዚህ ካልክ እንግዲህ ያው እዚህ ድረስ ምን ልጠይቅ ስለመጣ ግን 2000 ተው አልኩት። ግን አትሊስት 2000 ይህን ወንድምን ተበድር ያለው ለወንድም ስጠው በቃ ፕሊዝ አልኩት። እንግዲህ እንደዛ ካልካል ከዛ ይሰጠዋል ብዬ ሳስ ባይ ባይ አይሰጠውም። ያ ወንድሙ ደግሞ አዘነ። እሰጥሃል ብለዋል እኮ ምንድን ነው ስም አልሰጠኝም። እንግዲህ እሱ ለራሱ እንደቸገረው ነው ምን ይሰጠኛል? እና በጣም አዘነ። ከዛ እኔ እግዚአብሔር መንፈስ ወቀሰኝና እንዲህ አልኩኝ፣ አሁን ወንድምነቱ አይበልጥም አልኩኝ። አሁን ደግሞ ጥቂት ጊዜ አቆይቼበታለሁ እዚህ ላይ እንዳረግኩ ታውቃላችሁ። ኢንትረስቱን ሁሉ አሰብኩና 2000 ነው ወደ 2500 አርጌ በልወንድሜ ብዬ ሰጠሁት። እንደዚህ ሰጠው እንዴት ቀለል አለኝ መሰላችሁ? አያችሁ ለምንድን ነው ይሄን ያደረኩት? ወንድምነቱ ይበልጣል። አያችሁ ይህን ስል እኔ የኔን ብርታ ልናገር አለም እንደዛም ማቆየቴ ምልክ አይደለም፣ ግን እግዚአብሔር ስለገሰጸኝ ነው። እና ከጥቅሙ ከአሁን ያቺ ገንዘብ ትንሽ ገንዘብ ነች ለእኔ። ገርማችኋል። ያ ብዙ ገንዘብ የነበረበት ገንዘብ እና አሁን 2000 ብር አይደለም የሚቸግረኝ፣ ከቸግረኝ ብዙ ነው። እና ለምንድን ነው የምላችሁ ወንድምነት ይበልጣል። ለዚህ ነው አብርሃም ግድ የለ ወንድምነት ይበልጣል ሂድ ያለው። እና ከአብርሃም እንማረው ይሄ ነው። በመጨረሻ እስቲ አንድ ክፍል ስለ ሎጥ እኔ ሁለተኛ ጴጥሮስ ምዕራፍ 2 ምዕራፍ 2 ቁጥር 7 እና 8ን ባንብብላችሁ፣ ጻድቅ ሎጥን በመካከላቸው ሲኖር እያየና እየሰማ እለት እለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተከፋውን ያን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደሎችን ይልቁንም በርኩስ ምኞትን የስጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል ይላል። በተለይ እንድና የፈለኩት ጻድቅ ሎጥን በመካከላቸው ሲኖር እያየና እየሰማ እለት እለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና ይላል። አያችሁ ሎጥ ንብረቱን ብቻ ማጣቱ አይደለም፣ በሚያውና በሚሰማው ነገር ነፍሱ እየተጨነቀች ነው። የሁሉ የሆነው ለምንድን ነው? ሰዶም በመግባቱ የአይን አምሮቱ ነው የወሰደው። ወገኖቼ ማንኛውም ነገር ስትወስኑ ነፍሳችሁን የሚያስጨንቅ ከሆነ ይቅርባችሁ። በዛ ብትቆዩ ገና ብዙ ነገር ሚስ ታደርጋላችሁ፣ ብዙ ነገር ታጣላችሁ። የምታዩት የምትሰሙት የሚያስጨንቅ ከሆነ ለመንፈሳዊ ህይወታችሁ አደገኛ ከሆነ የማይመች ከሆነ ተዉ፣ አገሩንም ተዉ፣ ስራውንም ተዉ፣ ሁሉንም ተዉ። መወሰን ያለባችሁ ይሄ ነው። ነፍሴን ያስጨንቃል? ህይወቴን ይጎዳል? የማየው የምሰማው ነገር የሚያረክሰኝ ነው? ይቅርብኝ። እንደዛ በማለታችሁ አትጎዱም፣ ታተርፋላችሁ። እንደዛ ብላችሁ ትቆዩ ያላችሁ ልክ ሎጥ አሁን እኮ ሲታይ እንዴ ሎጥ እያማረበት ነው፣ ከተማ ገባ ይኖራል ደህና እንዴ፣ አብርሃም እዛ ገጠር ነው አሁንም ያሰኛል። ግን በኋላ መጨረሻ ግን ሁሉ ነገር አጠ። ስለዚህ ያው እንግዲህ ባለቤቴ ትፈቅድልኝ ይሆናል። አንድ ጊዜ የነገረችኝ ታሪክ አለ፣ ድሮ ሳንጋባ በፊት የሆነ ነው፣ እኔም አላውቃትም። ምናለች እዚህ ሀገር ነበረች እና የሆነ ቦታ ትሰራ ነበር፣ ቤቢሲተር ሆና ማለት ነው። እና በጣም ሀብታሞች ቤት ነው የምሰራ ነበር አለች። ስራው ቀላል ነው አለች፣ የሚሰራ ነገር የለም፣ ሀብታሞች ነው ይሄ አላል፣ ሀብታሞች እዚያ ከሚኖሩበት ወደ ፖቶማክ ውስጥ ነው አለች። እና እዛ ሰራ ላይ
ነፍሴ ግን ትጨነቅ ነበር አለች። የሰዎቹ ልጆች ልጅ በቃ ሌስቢያን ነገር ትመስላለች ከሴቶች ጋር ከሴት ጋር እንደዛ ስትሰማ ነፍሴ በጣም ትጨነቅ ነበር አለች። ከዛ የፈለገ ይሆናል ብዬ ተውኩታለች። ሴትዮዋ ሁሉ ተናደደች። ምን ላድርግልሽ ደግሞ እስካነሴ ጨምር ስራ የለ ምንድን ነው አለች። አልፈልግም የምትውኩት ተወች ስራዋ። ያኔ ወረቀትም የላትም ሌላ ስራ እንደፈለገች መርጣ የምታገኝ የለም። ከዛ ሁሉ ነገር ቀርቶ እንደውም ኢትዮጵያ ገባች። በእግዚአብሔር ጊዜ ነው በኋላ የመጣችው። እንደዛ ባትወስን እንደምታገላችሁ እዛው እየኖረች ነፍሷም እየተጨነቀ ህይወቷም እየተጎዳ ትኖር ነበር። ወገኖች ምርጫችሁን የሚወስነው መንፈሳዊ ህይወታችሁ የሚጎዳችሁ ነገር ከጎዳ ይቅርባችሁ። ነፍሳችሁ የምትጨነቅ ከሆነ ይቅር። ወገኖች እግዚአብሔር ያረጋል ያዘጋጃል። ግን እንደዚህ ካልወሰንን ግን ግድ የለም ትንሽ ገንዘብ እኮ ይሰጡኛል ስራውም ቀላል ነው እንደዚህ አይነት ስራ እኮ አይገኝም እያላችሁ ብትኖሩ ህይወታችሁ ሳታውቁ እየተበረበረ እየተሸረሸረ አንድ ቀን ባዶ ትሆናላችሁ። ልክ እንደ ጻድቅ ሎጥ ነፍሱ እየተጨነቀች ትኖር ነበር የሚለው ነው። መጨረሻ እዛ ቅድም ትዝ ይላችኋል አለ ካልባረክኝ አልለቅም ብሎ ሲለምን ከእግዚአብሔር ጋር ሲታገል ምንድን ነው ያደረገው? መጀመሪያ ሹልዳውን ነካ። ምንድን ነው በእንግሊዝኛ ሂፕ ጆይንት ነው አለ እሱን ዲስሎኬት ነው ውልቅ አደረገ። ከዛ ከደነዘዘው በኋላ ልቀቀኝ ሲለው ነው ካልባረክኝ አልለቅም ያለ። ለምን እንደ ታውቃላችሁ ጉልበቱ ተነካ አቅም የለውም። አሁንማ ጌታ አንተ ካልባረክኝ አንተ ካልያስከኝ እንዴት ኖራለሁ አለ። ሳይነካ በፊት ቢሆን ኖሮ እንደዛ ላይ ሲል በቃ ሊቃቀኝ ሊነጋ ነው ሲል አል አሁን ባንተ ላይ ብቻ እንድብን ማድረግ ፕሊዝ ባርከኝ እያሉ ሲለምን ነው ይቆይ። ከዛ እግዚአብሔር ከመባረኩ በፊት ምንድን ነው ያለው? ስምህ ማን ነው? ከሀያ ዓመት በፊት የተጠየቁ ጥያቄ ነው አለ። እኔ ያዕቆብ ነኝ አለ። እኔ ኤሳው ነኝ አለ። ከሀያ ዓመት በኋላ ስምህ ማን ነው እንደገና ይጠይቀዋል እግዚአብሔር። ስምህን ካልነገርከኝ አልባርክህም ማለቱ ምን ማለቱ ነው? ስሙ ሲናገር ማንን ምን አታላይ ነኝ ያዕቆብ ነኝ አይደል? ተፈጥሮ ይሄ ነው። ኃጢአተኛ ነኝ፣ አታላይ ነኝ፣ ከኔ ምንም በጎ ነገር አይወጣም ማለቱ እኮ በቃ ከኔ የሚወጣው ነገር ሁሉ በደል ነው። መልካም እንኳን ቢመስል ሞቲቭ መጥፎ ነው። አታላይ ነኝ ሲል እግዚአብሔር ያኔ ነው ባረከው ማንነቱን ሲያውቅ። እያችሁ መጀመሪያ ማንነታችን እስክናውቅ ድረስ 20 ዓመት ሊፈጅብን ይችላል። እሱ 20 ዓመት ነው ይፈጅብን። በብዙ መከራ ውስጥ አልፈን ለካ ከኔ ባዶ ነገር ነው የሚወጣው፣ ምንም ነገር አይወጣም ስንል ያኔ እግዚአብሔር ነገር ወደኛ ይመጣል። ያኔ ሊባርከን ይነሳ። ከዛ በኋላ ምን አለ? አንካሳ ነው የሆነው ግን ሰውነቴ ድና ቀረቻል። በሽተኛ ነው የሆነው ግን ሰውነቴ ድና ቀረቻል። ግራ አይገባም። በሽተኛ ሆነ ሰው እንደዚህ ነው? አዎ፣ የበለጠ መንፈሳዊው ከበሽታዬም በላይ ነው፣ ከሁሉም በላይ ነው። ከዛ በኋላ ለምንድን ነው የጭኑን ሹልዳ የነካው? ምን አይነት ሰው ነበር ያዕቆብ? ሮጦ የሚያመልጥ ሰው ነበር። ማታለው የሚያመልጥ ሰው ነበር አይደል እንዴ? 20 ዓመት ስራ ቢባል 20 ዓመት የሚለፋበት ጉልበቱ ያለው ጭኑ እዚህ ነው። የሚመካበት ያለው አንድ ነገር ቢኖር ጉልበቱ ነው፣ ሌላ ነገር አይደለም። እውቀቱ አይደለም፣ እውቀቱ ቢሆን እውቀቱን ነበር የሚነካው ጌታ። አንድ የሚመካበት ላባ 20 ዓመት ልፋ 20 ዓመት እለፋለሁ ጉልበት አለኝ የሚል ሰው፣ ኤሳ አመልጣለሁ ብሎ የሚሮጥ የሚያመልጥ ሰው። እግዚአብሔር ደግሞ ምን አለ? ሌላ ነገርን አልፈልግም፣ ያቺን ነው የምፈልገው። ያቺን ግን አንካሳ ማድረግ አለብኛል። ያ አንካሳ ከሆነ በኋላ እግዚአብሔር ባረከው። ይህ የተፈጥሮ ጉልበታችንን እግዚአብሔር ሲወስድ አንካሳ ሲያደርገን ያኔ ነው የምንባረከው። ከዛ በፊት ግን አያችሁ፣ ለዚህ ነው ጌታ ከዛ በፊት እኮ እንደሚባረክ ያውቃል በራሱ ጥረት ነበር የሚል። አሁን ግን በቃ
እግዚአብሔር ካልባረከኝ ተስፋ የለኝም። እድሜ ልኩን የማይፈወስበት አንካሳነት ነው የተሰጠው። እድሜ ልኩን ከዛ በኋላ ብታዩት የዕብራውያን ጻፊ በእድሜው መጨረሻ ምን ይላል? ዘንግን ተደግፎ ከዘራን ይዞ ነው ይባረካቸዋል። በእድሜ መጨረሻ እድሜ ልኩን አንካሳ ሆኖ ነው ይኖር። ያ ላለን ነገር ጉልበት ላለን ነገር እግዚአብሔር አንካሳ ካረገን በኋላ ነው እግዚአብሔር ነክድ ወደኛ ይመጣ። ከዛ አላ ጊቭ አፕ እናረጋለን። ከዛ አላ ኤሳው እግዚአብሔር ካልሆነ ማንም አምልጫ ማላመርጣ አሁንማ አንካሳ ነኝ። ከዛ አላ ነው ኤሳውን ያገኘው። ሙሉ በነበረ ጊዜ እኮ ነበር ማለት ያለበት። ባይሆን እንኳን አመልጣለሁ። አሁን ማምላት በማይችልበት ጊዜ ኤሳውን ሲያገኘው ኤሳው ደግሞ ሌላ ሰው ነው የሆነው። ወንድሜን አገኘሁት ብሎ ነው ያቀፈው። አልፈልግም ያንተን ነገር ነው ያለው። ያችሁ ከእግዚአብሔር ጋር ጉዳያችን ስንጨርስ ሌላ ሁሉ ቀላል ይሆናል። ቅድም ሆሴ ላይ እንዳነበብኩላችሁ ምንድን ነው ያለው? በልጅነቱ በሕፃንነቱ ከሰው ጋር ይታገል ነበር፣ በጎልማሳነቱ ጊዜ ግን ከእግዚአብሔር ጋር ይታገላል። ትግላችን ዛሬ ከማን ጋር? ከሰው ጋር እስከታገልን ድረስ መሸነፋችን አይቀርም። ጊዜያችን ዌስት ነው የምናደርገው። ትግላችን ከእግዚአብሔር ጋር ይሁን። ጉዳያችን ከእግዚአብሔር ጋር ይሁን። ከእግዚአብሔር ጋር ጨርሱት። ከዛ ላይ ሜዳ መውጣት ትችላላችሁ። ኤሳውን መገናኘት ትችላላችሁ። ሌላውን ነገር ማለቅ ትችላላችሁ። በእግዚአብሔር ፊት ያደረሳችሁት ነገር ግን እንዱ ስትለፉ ዘመናችሁ ያልቃል። እንዱ እንደለፋችሁ ከሰው ጋር ነዋ ጉዳያችሁ። ስትለፉ ብትሰሩ አይሆን፣ ብትለፉ አይሆን፣ ትለፋላችሁ። ያገኛችሁ ይመስላል አለ ስትላችሁ ቡን ይላል፣ እንደገና ይመጣል። እንዲሁ እንደ ላባ እንደ ያዕቆብ ትኖራላችሁ። ከእግዚአብሔር ጋር ግን ከጨረሳችሁ ከዚህ በኋላ የሚኖረውን ህይወት ዛሬ ጊዜ ስለሌለ ነው እንጂ ከዚህ በኋላ የኖረው ህይወት ብታዩት በእግዚአብሔር ላይ ብቻ ታምኖ ይኖር መንፈሳዊነቱን ታዩታላችሁ። ከዚህ በኋላ በሩጫ በማታለል ያቆማል፣ የማታለል ዘመን። ለዚህ ነው ከእንግዲህ ጌታ ሲባርከው እግዚአብሔር ምንድን ነው ከእንግዲህ ያዕቆብ አትባልም እስራኤል ትባላለህ። ምን ማለቱ ነው? እያታለልክ ከእንግዲህ አትኖርም። የኔም በረከት ከፈለግ በማታለል አይገኝም። ከእንግዲህ ይህን ወቅ ከእንግዲህ ተፈጥሮ መቀየር አለበት። ከእኔ በረከት የሚመጣው እስራኤል ሆነ ስትኖር ምን ማለት ነው? ከሰውም ከእግዚአብሔር ጋር ያሸነፈ ማለት ነው። በቃ ከእንግዲህ በንጽህና ስትኖር እግዚአብሔር ላይ ብቻ ታምነ ስትኖር ይመጣል ማለት ነው። ስሙ መቀየር ነበረበት፣ ተፈጥሮ መቀየር አለበት። ስለዚህ እግዚአብሔር እኛ መባረክ አቅቶት አይመሰላችሁ፣ መጀመሪያ እኛ ግን መቀየር አለበት። ለዚህ ነው እና እግዚአብሔር ይመስገን ስለ ቃሉ። እንጸልይ። ኦረሜላ ረቤላ ረቦሽ ረቤላ ረቦስትያ ሃሌሉያ ረቤላ ረቤላ ረቦሽ ረቤላ ረቦስት ረቤላ ረቦሽያ አሜን። ሃሌሉያ ሃሌሉያ ረቤላ ረቤላ ረቦሽያ ረቤላ ረቤላ ረቦስትያ አሜን። ሃሌሉያ ረቤላ ረቤላ ረቦስት ረቤላ ረቦሽ ረቤላ ረቦስትያ ቅዱስና ሕያው የሆንክ ሁሉን የምትችል የሰራዊት ጌታ እግዚአብሔር ሆይ ስለነበረ እንግዲህ ሁሉ ስም ይባረክ። እባክህ ቃልህን በልባችን ሰውርልን። እግዚአብሔር ሆይ እባክህ አሁንም በቃል ውስጥ እንሰራ። እግዚአብሔር ሆይ እባክህን በተማርነው ትምህርት ጌታ አንተ ትሰራን ዘንድ ወደ ራስህ ታመጣን ዘንድ እንለምንሃለን። እግዚአብሔር ሆይ ከራስ በራስ ከመሮጥ አድነን። በስጋችን በችሎታችን ጌታ ከመመካት አድነን። እግዚአብሔር ላይ ብቻ ታምነን የምንኖርበት ጸጋ ይሰጠን። እግዚአብሔር ሆይ የምንታመንበት ነገር ሁሉ ከኛ ይወሰድ። እግዚአብሔር ሆይ አሁንም አንተን ብቻ እንፈልጋለን። እግዚአብሔር ሆይ ምድራዊ ነገር አይደለም የእግዚአብሔር ነገር ብቻ እንፈልጋለን። ጌታ ሆይ አንተን ተርበናል፣ አንተን ተጠምተናል። የህይወት ውሃ የሆን ከሆነ አንተን ብቻ ተጠምተናል። ደግሞ የህይወት እንጀራ የሆን ከሆነ አንተን ብቻ ተርበናል። ናፍቆታችን ኢየሱስ ብቻ ይሆንልን። ጌታ ሆይ ስለዚህ ሁሉ ስም ይባረክ። ጌታ ሆይ ቀሪውን ጊዜ ሁሉ ተረከብ። ይህን ሁሉ